and geta and amlak and do jalle la la biza medhene malsim me hone sunaw miten yelwetaw tarik suru yegaleb wede Hiwettv betesaboch enkwal le 2017 adis amet besalam adressachu አዲሱ አመት የሰላም የብልጽግና ከጌታ መልካም በረከት የምናገኝበት አመት ይሁንልን። አሁን የምንገኘው በቢሾፍቱ ከተማ ነው። በቢሾፍቱ ከተማ በሚገኘው በኢትዮጵያ ቃኝቶታል ቤተክርስቲያን የኩሪፍቱ ማዕከል በራፍ ላይ እንገኛለን። እንግዲህ አዲሱን አመት ሕይወትቲቪ በኩሪፍቱ ማዕከል ለማክበር በዚህ ስፍራ ተገኝቷል። አሁን ወደ ውስጥ እንዘልቃለን። በአሉን በኩሪፍቱ ማዕከል የተደረጉ የተለያዩ የልማት እንቅስቃሴዎችን እየተመለከትን የተፈጠረውም ችግር እንዴት እንደነበረ ከማዕከሉ ስራ አስኪያጅ ጋር አብረን ቆይታ እናደርጋለን። መልካም ቆይታ ከኛ ጋር የትም እንደተሄዱ በድጋሚ መልካም በዓል። ወደ ውስጥ እንዝለቅ። አንድ ጌታ አንድ አምላክ አንድ ወዳጅ ለዓለም ቤዛ መድህን መልስም ይሆነ ስለው ቤቴን የለወጠ ሼክ ወንድም ኤርሚያስ እንዴት ነህ? ሰላም ነው? ሁሉ ሰላም? ደህና ናችሁ? እግዚአብሔር ይመስገን። እንኳን ሰላም መጣችሁ። ክረምት እንዴት ነው? መልካም ነው። እግዚአብሔር ይመስገን። እንግዲህ እሺ ሰላም ናችሁ? ሁሉ ሰላም። ሁሉ ሰላም። ውድ ሕይወትቲቪ ቤተሰቦች እንኳን ለ2017 አዲስ አመት በሰላም አደረሳችሁ። ሕይወትቲቪ እንግዲህ አዲሱን አመት በኩሪፍቱ ማዕከል በኢትዮጵያ ቃኝቶታል ቤተክርስቲያን በኩሪፍቱ ማዕከል ለማክበር ዛሬ እዚህ ተገኝተናል። ወንድም ኤርሚያስ ግርማ በኢትዮጵያ ቃኝቶታል ቤተክርስቲያን የማከላታ አስተባባሪና የኩሪፍቱ ማዕከል ስራ አስኪያጅ ነው። እንግዲህ ተቀብሎናል፣ ደርሰናል። በየቦታው እየዞርን ያሉትን የልማት እንቅስቃሴዎች በአመታት መካከለ የተሰሩ ስራዎችን እናያለን። የማዕከሉን ተግዳሮቶች ስኬቶች ሁሉ ከወንድም ኤርሚያስ ጋር ቆይታ እናደርጋለን። አብራችሁን እንድትቆዩ ከኛ ጋር እንድትዞሩ ስለ ኩሪፍቱ ማዕከል ግንዛቤ ሌላችሁ ከዚህ የተሻለ መልካም እድል የለምና እንጋብዛለን። በሕይወትቲቪ ቤተሰቦችና በኢትዮጵያ ቃኝቶታል ቤተክርስቲያን ስም ከኛ ጋር ሆኖ እኔና ኤርሚ ጉብኝታችንን እንቀጥላለን። መልካም ቆይታ፣ በድጋሚ መልካም በዓል። አንድ ጌታ አንድ አምላክ አንድ ወዳጅ አለ ለዓለም ቤዛ መድህን መልስም ይሆነ ስለው ቤቴን የለወጠው ታሪክ ከስሩ የገለበ አንድ ጌታ አንድ አምላክ አንድ ወዳጅ አለ ለዓለም ቤዛ መድህን መልስም ይሆነ ስለው ቤቴን የለወጠው ታሪክ ከስሩ የገለበ ኤርሚ ያካባቢ በጣም መሳጭ ድንግል ተፈጥሮ ያለበት ነውና ይሄን ነገር እንዴት ማምጣት ተቻለ? እንደውስቲ ባጠቃላይ የማከሉን የውስጥ እንቅስቃሴዎች አካል እንደሚሆን ስነ ምህዳርን ከመቀየር አንጻር የተሰራ ስራ እንደሆነ አስባለሁና እስቲ ስለዚህ አካባቢ ማብራሪያ በሰጠን። አመሰግናለሁኝ። እየተንቀሳቀስን ብናየው ደስ ይለኛል። እንግዲህ ይሄ ቦታ ፍሩት ፕላንቶችን መትከል እንደነ ቡና እንደነ ማንጎ ብርቱካን እንደገና ደግሞ ይሄ ኤሪያው ራሱ ግሪን ሆኖ እንዲዝናኑበት እንዲያርፉበት የማድረግ ስራ ተሰርቷል። ስለዚህ ይሄ ቦታ እነዚህ የነበሩት ዛፎች የቆዩ ዛፎች ናቸው እና እነዚህን ዛፎች ገልጠን የማውጣት ነገር ማለት ነው። አሁን ስታዩት እዚህ ለሰርግ ለተለያዩ ፕሮግራሞች እንዲዩ ኢንጆይ ለማድረግ ውስጥ ወክ ለማድረግ በሚመች መልኩ የተደረገበት ሁኔታ ነው ያለው። ስለዚህ አሁን ይሄኛው ይሄ ሁሉ ቦታ አሁን በጣም ጥሻ የነበረና ምንም አይነት ነገር የማይገባበት ቦታ ነበር። አሁን እንደዚህ ስታዩት አምሮና ተውቦ የታየበት ትልቁ ምክንያት አንደኛው እነዚህን ነገሮች በደንብ ማየት መቻላችን ነው። ይሄ አገር በቀል የሆነው ጥድ ነው። አሁን እየጠፋ ያለው ጥድ ነው። መጀመሪያ የነበረ ነው፣ ተደብቆ ነበር። ግን አሁን ስታዩ እንዴት ውበት እንደሰጠው እንዴት እንደሚያምር አከባቢውን በጣም ግሬስፉል አድርጎታል። በጣም ውበት ያለው እንዲሆን አድርጎታል ማለት ነው። ስለዚህ ይህ ቦታ በእንደዚህ አይነት መልክ ነው እንግዲህ ስራው የተጀመረው። ኢኮ የነበረውን እየጠበቅን እንደገናም ደግሞ አዳዲስ የሆኑትን ነገሮች ዛፍ ብቻ ሳይሆን የሚበሉ ፍራፍሬዎችንም በመጨመር ስራውን ለመስራት
እንትን ብለናል ጀምረናል ማለት ነው። እንግዲህ ይሄ አሁን አገራችን እንደዚህ ፍራፍሬ እንደዚህ ተከል ከመባሉ በፊት የተከልናቸው ናቸው። ዛፎቹም ያስታውቃሉ፣ የቅርብ ጊዜ ዛፎች አይደሉ እና ይሄ ነው እንግዲህ ከመልካሳ እርሻ ምርምር አምጥተን የተከልናቸው። ቡናውንም ደግሞ በዚህ እድሜያቸው ራሱ በጣም ብዙ የሚያፈሩ ቡናዎች አድርገናል። በዚህ እያለን እንግዲህ ይህኛውን ቦታ እንወጣለን። እነዚያ ዛፎች እኛ የተከልናቸው ዛፎች ናቸው። እንግዲህ አካባቢውን ተመልከቱት፣ ምን ያህል ደስ እንደሚል ምን ያህል እንደሚያምር ማለት ነው። ስለዚህ ተፈጥሮን በእንደዚህ አይነት ሁኔታ ነው እንግዲህ ቤተ ክርስቲያን የጀመረችውን ስራ እኛ ማስቀጥለን እየተንከባከብን እያሳመርን ያለንበት ሁኔታ ማለት ነው። ስለዚህ በዚህ ስፍራ ላይ ብዙ ሰዎች በጣም ደስተኛ ይሆናሉ። ሰርጋቸውን፣ የተለያዩ ፕሮግራሞች ቁጭ ብለው በራሳቸው ሜዲቴት ማድረግ ሲፈልጉ፣ ጽሞና መውሰድ ሲፈልጉ ሰዎች በዚህ ስፍራ ላይ መጥተው ያርፋሉ። መቀመጫዎችን እያወጡ ይቀመጣሉ። እንግዲህ ላንድስኬፑንም በእነዚህ አይነት መልክ እነዚህ አበቦችን አስውበን ያደረግንበት ሁኔታ ነው ያለው። ለሕይወት ቲቪ ቤተሰቦች በሙሉ አንደኛ ስነ ምህዳር ሲጠበቅ ከምግብ ፍጆታም ጋር ተያይዞ እንደሆነ፣ ሁለተኛ ደግሞ ይህ አካባቢ ለስነ ጥበብ ሰዎች፣ ለሰዓሊያን፣ ለጸሐፍት፣ ለሙሽሮች፣ ወጣ ብለው አየር መቀበል ለሚፈልጉ ሰዎች ሁሉ እጅግ ተስማሚ የሆነ በጣም የሚገርመው ደግሞ የተለያዩ የአዋፍት ዝርያም ዝማሬ በዙሪያችን ይሰማል እና ትልቅ ነገር ነው። ሰው ይሄ ግንዛቤ ያለ ወይ በሚፈለገው መጠን እየመጣ ነው? እንዴት ያ ነው አሁን ትልቁ ነገር። እንግዲህ የኢቫንጀሊካል ኮሚኒቲውን ነው ይሄ ቦታ የሚያገለግለው። ነገር ግን ክፍተቶች አሉ ከመጠቀም አኳያ። ምንድነው አሁን እዚህ ቦታ ላይ የገባ ሰው ማለት በጣም ማንኛውም ቤተ እምነት የኢቫንጀሊካል ቤተ እምነቶች የሚፈልጉትን ፕሮግራም ያለምንም ችግር የሚያካሄዱበት ስፍራ ነው። የፈለጉትን አይነት አክቲቪቲዎች እዚህ ውስጥ ማድረግ ይችላሉ። ግን በዚያ ልክ እየሄደ አይደለም። ለምሳሌ በአብዛኛው የሚታየው በጣም የሚያሳዝነው ይሄ ጥሩ ነው፣ አሁን ፋሲሊቲውን ከፍ አድርገነዋል፣ ከነበረው ተሻሽሏል። ከ60ና 70 የበለጡ ፕራይቬት የሆኑ ማደሪያ ቤቶችን በጥሩ ሁኔታ አድርገን ጨርሰናል። ሬስቶራንቶችም አሉን፣ በኋላ እያንዳንዱን እየሄድን እናያለን። ስለዚህ እነዚህ ቦታዎች ላይ መጥቶ ከመጠቀም ይልቅ በአብዛኛው ምርጫው የሚያደርገው በጣም ጩኸት ያለበት የተለያዩ የሆኑ ከክርስቲያን ኮሚኒቲ ጋር በማይሄዱ ስፍራዎች ላይ ወርክሾፓቸውን፣ ትሬኒንጋቸውን፣ የተለያዩ ስብሰባዎቻቸውን ሲያደርጉ ይታያሉ። ይህ በእውነት ተገቢ ያልሆነ ነገር ነው። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የማዕከላት አስተባባሪና የኩሪፍቱ ማዕከል ስራ አስኪያጅ ወንድማችን ኤርሚያስ ግርማ እያንዳንዱን ነገር እያስጎበኘን ነው። የሚገርም ሁኔታ ነው። መስከረም በተለይ ይሄ ክረምት የከበደበት የጨለማው ሰማይ የሚያዳምንበት ጊዜ አልፎ አበቦች እንዲህ ሲፈነድቁ በኩሪፍቱ ልዩ ስሜት አለ። የተፈጥሮ ተከተሉ ንባካችሁ። ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው፣ ወግማረ በሱ ነው፣ ወግማረ በሱ ነው። እነዚህ ቪላ ቤቶች ምንድን ናቸው? እስቲ እናውራ። አዎ፣ እነዚህ ቪላ ቤቶች እንግዲህ የሰራ ነው ከዛሬ 3 ዓመት በፊት ነው። እነዚህ ቤቶች የተሰሩት በውስጥ አቅም በመፍጠር ነው። እነዚህን ቤቶች ስንሰራ በራሳችን ኢንካም ጀነሬት አድርገን ነው። ትልቁ አሁን ፎከሳችን ምንድን ነው? ይሄ ግቢ፣ ይሄ ማዕከል ኢንካም ጀነሬት አድርጎ ከሚያገኘው እኚህ አጠቃላይ ኮስቶና ኤክስፔንሶቹን ከቀነሰ በኋላ የሚያገኘውን ትርፍ ወደ ኢንቨስትመንት ነው። ይሄ ነው አሁን ፊሎሶፊያችን፣ ወይም እኛ የምንከተለው አካሄድ ይሄ ነው። ያገኘነውን ማንኛውም ነገር ሪኢንቨስት የማድረግ ነገር ነው። ስለዚህ አሁን በዚህ ስናይ 5 ብሎኮች አሉ። እነዚህ 5 ብሎኮች አንዷ ህንፃ ወይም አንዷ ቪላ 4 ክፍሎች አላት፣ 4 ክፍሎች አላት። ስለዚህ በዚህ መደዳ ወደ 20 የሆኑ ሩሞች አሉ። እንግዲህ እንደምታየው ነው ቦታው ምን ያህል ጸጥ እንዳለ፣ ለጸሎት፣ ለተለያዩ የራስ መጽሐፍ ለመጻፍ፣ ለማንበብ
የሆነ ዝግጅት ለማድረግ በጣም ወሳኝነት ያለው ቦታ ነው። በጸጥታም ረገድ ስታየው ከምንም አይነት የድምጽ ብክለት ነፃ የሆነ ስፍራና ማንኛውም መንፈሳዊ አገልግሎቶችን በመገልገል የሚቻልበት ስፍራ ነው። ጽዱ ነው። ጥሩ መኝታ አለው። ጥሩ ሻወር አለው። እያንዳንዱን ደግሞ ክፍል ገብተን አሳያችኋለሁ። ይመቻል ይመቻል ይመቻል። እንግዲህ ተፈጥሮን እየኮመኮምን ነው። ዛሬ እንቁጣጣሽን የምናከብረው አዲሱን ዓመት በኩሪፍቱ ማዕከል ሆኗል። ስራ አስኪያጃችንም አብሮ አለ። እየጎበኘን ነው። እነዚህ ማረፊያዎች በጣም ይመቻሉ። ንጹህ ጽድት ያሉ ክፍሎች አሉ። እስቲ ኤርሚ ስለነዚህ ክፍሎች አስረዳ። እንግዲህ እነዚህ ክፍሎች እንደምታያቸው ካልቸራል ተች ናቸው። አዎ ያው ሁኔታዎቹን ስታያቸውም አሰራራቸው ምናምን ናቸው። ከላይ አሁን ጣራውን ብታይ በአቡጀዲ የተሰራና እንጨቶቹም በቀርከሃ የተሰሩ ናቸው። እና ካልቸራል የሆነ ጎጆ ቤት ነው። እና ይሄ ጎጆ ቤት እንደምታየው እንግዲህ የራሱ የሆነ ሊቪንግ የሆነ ኤሪያ አለው። አሁን እኛ የተቀመጥንበት ቦታ እንደገና ደግሞ ማስተር ቤድሩም አለው። የራሱ ደግሞ የልጆች ማረፊያ ወይም ሌላም ሰው እንደዚህ ሊጠቀምበት የሚችል በግሩፕ የመጡ ሰው ሊጠቀሙ የሚችል ሌላ የራሱ የሆነ ባዝሩም አለው። እንደገናም ደግሞ ኪችንም አለው። ስለዚህ የተሟላ ነው። ለምሳሌ በዚህ ቦታ ላይ ማንኛውም ሰው ሲመጣ በጣም ሪዝነብል በሆነ ነገር ማለት ነው፣ ሪዝነብል በሆነ ዋጋ ይሄ በጣም ያልተጋነነ ነው። አሁን ይሄንን የትኛውን ቦታ ብትሄድ እስከ 3000 ብር ሬት ተደርጎ እንትን አይልም። ይሄ ትክክል ነው። ይሄ ለአንድ ቀን ስንት ነው? እስከ 3000 ብር ነው። እና እንደውም ኔጎሺሽንም አለ። ኔጎሺሽን አለ። አሁን ሰውየው ወይም ግሩፕ የመጣው አካል እዚህ የሚቆይ ከሆነ ኔጎሺየትም እናደርጋለን። ስለዚህ በአብዛኛው ክፍት የሚሆነውም ደግሞ ለክርስቲያኑ ማህበረሰብ አትሊስት። እኔ የማስተላልፈው መልእክት ምንድን ነው? ይህ የትኛውን ቦታ ላይ ካሉ ማረፊያ ቤቶች የተሻለ ነው። ለክርስቲያኑ ደግሞ በእንደዚህ አይነት ቦታ ማረፍና ለራሱ የሆነ ስንቅን ወይም የጽሞና ወይም የጸሎት ወይም ደግሞ የዝግጅት ጊዜ እንኳን ማድረግ የሚፈልግ ማንኛውም የቤተ ክርስቲያን ወይም የእምነት ተቋም የኢቫንጀሊካል ቤተ ክርስቲያን የሚመሩ አገልጋዮች ወር ምእመኑን በራሱ ፋሚሊውን ይዞ ቤተሰቡን ይዞ እዚህ ማረፍ ይችላል። በሀገር ውስጥም ከሀገር ውጭም ያለ በቀጥታ እኛን አግኝቶ ወደፊት አሁን በቅርብ ጊዜ ዌብሳይታችንን እንትን እንላለን፣ የራሳችንን ዴቨሎፕ እናደርጋለን። እንደገና ደግሞ ሌላ የሆኑ ሶሻል ሚዲያዎችን ላይክ እንደነ ቴሌግራም እንደ በፌስቡክ ፔጆቻችንን ዴቨሎፕ አድርገን ይህንን ወርልድ ዋይድ ማንኛውም ሰው መጠቀም እንዲችል እና የማዘመኑን ስራ የመስራት ፍላጎት አለን። ዘ ኦንሊ ያለን ቦታ ያለን የኢቫንጀሊካል ኮሚኒቲው ያለው ቦታ ይሄ ቦታ ነው። አንድ ከአዲስ አበባ በጣም 40 እና 50 ኪሎ ሜትር ርቀት ላይ የሚገኝ ቦታ ነው፣ በቅርብ ርቀት። ሁለተኛ ደግሞ በጣም ከማንኛውም አይነት የድምጽ ብክለት ነፃ የሆነ ቦታ ነው። ለማንኛውም መንፈሳዊ አገልግሎቶች እና ክርስቲያናዊ አገልግሎቶች ሊሆን የሚችል ቦታ ነው። በመንፈሳዊ አውድም የተቃኘ ነው ስለዚህ እኔ እንደ አንድ ነገር እነዚህን ቦታዎች የመጠቀም ነገር እነዚህን ቦታዎች የማሳደግ ነገር ይሄ የቃለ ሕይወት ብቻ ንብረት አይደለም። ንብረትነቱ የመላው የወንጌል አማኙ ንብረት ነው። እኔ እንደዛ ነው ማስበው። ስለዚህ እዚህ ቦታ ላይ የሚጠቀመው ይሄ ማህበረሰብ ነው መጥቶ የሚጠቀመው። አንድ ኦፕሽን ያስፈልገዋል። ለምን በአሁን ሰዓት እዚህ ዙሪያው ላይ ብትሄድ ልጆች ይዞ የሚመጣ አንድ ወላጅ የሆነ ቦታ ማዝናናት ቢፈልግ ልጆቹ ከዚህ ቀደም አይተውት የማያውቁትን ነገር ሊያዩ ይችላል። አይምሯቸው ጥሩ ነገር መስሏቸው የማይሆን ነገር የሚያዩበት ሁኔታ፣ ለአይምሮ የማይመቹ ነገሮችን የሚያዩበት ሁኔታ ላይ ልጁንና ቤተሰቡን ፋሚሊውን ኦር ከቤተ ክርስቲያን የሚመጣውን ያንግ ጀኔሬሽን ይዞ ከሚሄድ አትሊስት እዚህ መጥቶ በጣም ምክንያታዊ በሆነ የአገልግሎት ዋጋ መጠቀምና ቦታውን ማሳደግ እንደገናም ደግሞ የራስን ንብረት ከፍ ማድረግ
ሆኖ ነው የሚታየኝ። ስለዚህ እነዚህ ቦታዎች እንደምታያቸው በእንደዚህ አይነት ሁኔታ እንትን ያሉ ናቸው። ይሄ የምታዩት የማስተር ቤድሩሙ ነው። እንግዲህ በእንደዚህ አይነት ሁኔታ ነው ያለው። ይሄ ደግሞ የመታጠቢያው ነው። እንግዲህ ያው እንደምታዩት እንግዲህ እንደወሰዳችሁት ይሄ የተለያዩ አገልግሎቶችን ማድረግ ይችላል። ፋሚሊ ይዞ የመጣ ሰው ወይም ግለሰብ ለብቻም ቢሆን በዚህ ቦታ አርፎ ተዝናንቶ ውጪ ወጥቶ ልጆችም ጌም ያደርጋሉ፣ ይሮጣሉ፣ ይወርቃሉ። የሚያስፈራ ምንም አይነት ነገር የለም ማለት ነው። እንዲህ ጥሞና መውሰድም የሚፈልግ ሰው ቁጭ ብሎ ይህን ማድረግ ይችላል። በዚያም ላይ ደግሞ የዋይፋይም አክሰስ አለው። ሁሉም ነገር እንደ ፓይለት ፕሮጀክት እየተሞከረ ነው። አሁን ደግሞ በጣም ሰክሰስፉል እንሆናለን ብዬ ማስበው ይሄ የንብ ቀፎ ስራው በጣም ሰክሰስፉል ያደርገናል ብዬ የማስበው ስራ ነው። ለምን? አንደኛ አንዴ ንቡን ካመጣኸው ኮስት ፍሪ ነው። ምንም አይነት እንትን ቫልዩ አድ የምታረግለት የለም። አካባቢውን ንጽህናውን መጠበቅ ነው እንጂ ምንም እንትን የለውም። ስለዚህ እጽዋትና ውሃ ካለ በቃ ንብ አስቸጋሪ እንትን አይደለም። ስለዚህ ይኸው እንደምታዩት የንብ ቀፎዎች በእንደዚህ አይነት መልክ እንትን ብለናል። ጥሩ። ቅድም ስትናገር መጀመሪያ ባህላዊውን አምጥተን ነው ወደ ዘመናዊ የምንቀይረው ነው ያልከው፣ እና እንዴት ነው ያንን የምታረጉ? ንቡ እንዲገባ ነው እንገዛለን፣ እኛም እንሰቅላለን። እንደገናም ደግሞ የባህላዊን ቀፎ እንገዛዋለን። ባህላዊን ቀፎ አምጥተን ነው እንግዲህ እዚህ ጋር የምታዩቸው ወደ 15 ዘመናዊ ቀፎ ላይ አድርሰናል። አሁን 15 ዘመናዊ ቀፎዎች ናቸው እነዚህ ዩሲ። አሁን እንግዲህ ጌታ ቢፈቅድ ከሚቀጥለው ጊዜ ጀምሮ ሃርቨስት እናደርጋለን ብለን እናስባለን። የሙከራ ምርት ይወጣል ብለን እናስባለን። እነዚህ አሁን የምታዩቸው ያው የንብ ቀፎዎቻችን ናቸው፣ ዘመናዊ ንብ ቀፎዎቻችን ናቸው። ይህ ቦታ እንዳለ ወደፊት እሳቢያችን ንብ ፋርም ለማድረግ አካባቢውን በአጠቃላይ ይሄኛውን ስነ ምህዳር ይዞ እነዚህ የሚተከሉት አትክልቶች በአጠቃላይ ለነሱ ግብአት የሚሆኑበትን መንገድ የማስተካከል ነው። እንግዲህ አንዳንድ ተግዳሮቶች አሉ። እነዚህ ቁጫጭ የሚባሉት እንትኖች በጣም እያስቸገሩ ነው ያሉ እንትኖች አሉ። እንግዲህ እሱንም በተቻለን መጠን ስፍራው ላይ እንዳይደርሱ የተለያዩ ሜካኒዝሞችን እየተጠቀምን እየሰራን ያለንበት ሁኔታ አለ። እንግዲህ በአጠቃላይ የንብ ምርታችን ወደፊት እንግዲህ ጌታ ቢፈቅድ ፕሮዳክሽናችንን ከፍ ስናደርገው በዚህ ቦታ ላይ ያለውን የንብ ማነው ምርታማነቱ ከፍ ሲል ፓክ እያደረግን እያሸግን ሕይወት ማር እያልን ከእግዚአብሔር ቃል ጎን ለጎን ደግሞ ጣፋጭ ነገርን ለሕዝባችን እናቀርባለን ብለን እናስባለን። እንግዲህ ይህንን ሙዝ የዛሬ 5 ዓመት ነው ዘሩን አሁን እያባዛን ክፍሉ በየተለያየ ቦታ ላይ እንትን እያልን ነው። ይሄ አሁን በቅርብ የጀመርነው ስፍራ ነው። ተመልከት እንግዲህ አሁን ይሄ ራሱ አንዱ የገቢ ምንጫችን ነኝ። ከማንጎ የምናገኘው የገቢ ምንጭ ነው። ኖት ኦንሊ አሁን ገስትን እንግዶች ላይ ፎከስድ ያደረገ ብቻ ሳይሆን የስነ ምህዳሩን ራሱ በመጠቀም የትኛው ቦታ ለየትኛው ይሆናል የሚለውን ነገር አሁን እነዚህ የማንጎ ፍሬ ሲያፈሩ በጣም ብዙ ፍሬ ነው የሚያፈሩት። ሙዙም እንደምታየው በጣም በአጭር ጊዜ በእንደዚህ አይነት ሁኔታ በአጭር ቁመት እንትን ይላል። ውሃም በጣም ስለሚፈልግ እንደምታየው ውሃ በደንብ አድርጎ በቂ ውሃ ስለሚያገኝ በአጭር ጊዜ ውስጥ ይህን ስፍራ በጥሩ ሁኔታ እንትን እናደርጋለን። ሌላው ደግሞ ለንብ ራሱ ወሳኝ ነው። እዚህ ከዚህ የሚያገኙት ኔክተር በጣም ቆንጆ መሆኑን ነው ብዙ ሰዎች ሲናገሩ የሰማው። ስለዚህ ለንቦቻችን ራሱ እንደ ምግብ ሶርስ ነው ማለት ነው። ከዚህ በተጨማሪ የሬስቶራንት አገልግሎትም አላችሁና ምናልባት ከዚህ የሚገኘው ነገር ተመልሶ ደግሞ ለዚህ ኮንሰምፕሽንም ይውላል። የስ ያ ነው አሁን በሰፊውም እየሄድንበት ያለ ነው ይሄ ነው። ስለዚህ ኢንተግሬትድ የሆነ ነገር ነው። አንዱ ለአንዱ እየተመጋገበ የሚሄድበት ስራ ነው። ሪሶርሱ እንደዛ ነው የሚያመለክተው። እዚህ ጋር ያለው ሪሶርስ እንደዚያ ነው። መዋቅራዊ እንትኑን ስታየው አካሄዱ በእንደዚህ አይነት መልክ ነው
መሄድ የሚችል መልካም ጥሩ ደሞ ካለው ውበት በተጨማሪ መሬቱ ራሱ ገዢ መሬት የምንለው አይነት ነው ከፍታ ስለሆነ ብዙ ነገሮች ለማየት ይረዳል ስለዚህ አሁን ቤተክርስቲያን ያችን የሰራችው ስራ በጣም ቀላል ስራ አይደለም አሁን እነዚህ የምታያቸው ትላልቅ ዛፎች ከዚህ ቀደም በነበረው እሳቤ የተተከሉ ዛፎች ናቸው ከዛሬ 35 አመት በፊት አንደኛው ይሄ ቦታ ሲሰጥ አከባቢውን ግሪን ቤተክርስቲያን እንድታደርግ ብሎ ነው የደርግ መንግስት ለቤተክርስቲያን የሰጠው ስነ ምህዳሩን እንድትለውጠውና ምቹ እንድታደርገው አድርጋዋለች በቃ ዛሬ ልትወቀስበት የማይገባ ይሄ ግሪን ሌጋሲ ከመጀመሩ በፊት ቤተክርስቲያን መስራቷን ይሄ እንግዲህ ምንም የምታየው ፋክት ነው ከዚህ በላይ ዋቢ የለም ከዚህ በላይ ምንም የምታየው ፋክት የለም አሁን ዛሬ የአከባቢ ጥበቃ የአረንጓዴ አሻራ እነዚህ ነገሮች ቤተክርስቲያን ከ35 አመት በፊት ነው የጀመረቻቸው ስለዚህ በመናየው መልኩ እንግዲህ ውበቱን ጠብቆ ያለ እንትን ነው እንግዲህ እነዚህ እንትኖች በዚህ መልክ ነው የጨረስናቸው በውስጥ ሪሶርስ ማለት ነው እሺ በድጋሚ እንኳን አደረሳችሁ እንግዲህ ከኤርሚ ጋር እናደርገው ጉብኝት እዚህ የኢትዮጵያ ቃለ ሕይወት ቤተክርስቲያን ኩሪፍቱ ማዕከል ወደሚል አንድ ትልቅ አዳራሽ አድርሶናል ይሄ አዳራሽ ከ500 በላይ ሰዎችን መያዝ የሚችል ኤልሲዲ የተገጠመለት ያለ ስራ አስኪያጁ የነገረን ነበር ከፊት ለፊቱ እንደምታዩት ሌክ ቪው አለው ዙሪያውን በተፈጥሮ የተከበበ ነው ብዙዎቻችን ስብሰባዎችን ስልጣናዎችን ትምርቶችን እዛው በተፋፈገ ከተማ ውስጥ እናደርጋለንና የኩሪፍቱ ማዕከል ይሄን የመሰለ ሪሶርስ አለው እዚህ መተን በተመጣጣኝ ዋጋ ልንጠቀም እንችላለን የናንተም ጥሪው ይሄው ይመስለኛል አዎ ይሄው ነው ይሄ እንግዲህ ከዚህ በለጠ ምን ሪሶርስ አለ እንግዲህ እንደምታዩት ቦታው ያለንበት ቦታ በጣም በጣም ከፍታ ቦታ ላይ ነው ያለነው ቪው ራሱ ስናይ የተለያዩ ቪዎች ያለው ቦታ ነው ተሰብሳቢው ምንም አይነት ድካም ሳይኖርበት እንደገናም ደግሞ ስብሰባውን የሚያዘጋጀው አካል ያዘጋጀውን የስብሰባ አላማ ግብ የሚመታበት ትክክለኛ ቦታ ነው ብዬ አስባለሁ ስለዚህ የወንጌል አማኙ ማህበረሰብ በተመጣጣኝ በሆነ የትኛውም በመላው ኢትዮጵያ ከአገር ውጭም ያለው ማንኛውም የወንጌል አማኝ በካውንስሉ የተያዘ ሁሉ መጥቶ በዚህ ስፍራ ላይ መገልገልና መጠቀም ይችላል ብለን እናስባለን ስለዚህ ኑና ተጠቀሙ ነው ጥሪያችን ትልቅ ነገር ነው ኢየሱስ ጌታ ነው ኢየሱስ ጌታ ነው ወግማረ በሱ ነው ወግማረ በሱ ነው ኢየሱስ ጌታ ነው ኢየሱስ ጌታ ነው ኢየሱስ መልስ ነው ውዴ በቲቪ ተከታታዮች እንግዲህ እንኳን ለ2017 አዲስ አመት አደረሳችሁ ዛሬ በኩሪፍቱ ማዕከል ህይወት ቲቪ በአልያ ከበረ ነው ስንዟዟር ያገኘናቸው ወደ ኩሪፍቱ ማዕከል ለመገልገል የመጣሉና እነሱን ድንገት ይዘና አግኝተናቸዋል እንግዲህ መጀመሪያ ስሞትንና ከየት እንደመጡ ቢያስተዋውቁኝ ፓስተር ምናለ ቸኮል ይባላለሁ የመጣሁት ከአዲስ አበባ ከአባሬ ሙሉ ወንጌል ነው እና በዚህ ክረምት ተማሪዎችን እናስተምራለን ለአምስት ሳምንታት ስናስተምር ቆይተን መጨረሻውንም እዚህ ሪትሪት ለማድረግና በግቢው ዘና ብለን ቆይታ አድርገን ለመሄድ ነው ትላንትና የመጣ ነው ዛሬም ያው በዚሁ በግቢ ውስጥ እንገኛለን እንዴው በኩሪፍቱ ያላችሁ ቆይታ ስነ ምህዳሩ ያለው አገልግሎት ምን ይመስላል በኩሪፍቱ በጣም ያው ከዚህ በፊትም በተደጋጋሚ እንመጣለን በተደጋጋሚ ምንመጣበት ምክንያት ደግሞ ስለወደድ ነው ስለተመቸን የልጆቻችንም ምርጫ ስለሆነ በግቢው ያለው መስተንግዶ ያለው ምህዳር በጣም ደስ የሚል ነው በጣም ዘናም ያደርግ ነው በተለይ ከተማም ለቆየ ሰው ወጣ ብሎ ንጹህ አየር የሚገኝበት ቶፖግራፊ ሁሉም ነገር በጣም ደስ የሚልና የሚስብ ነው ስለዚህ መስተንግዶውም ደግሞ በጣም ጥሩ ነበር አስተናጋጆችም የቀረበልን ማድም ሻይቡና ሁሉም ነገር በጣም ተመራጭ ነው ስለዚህ ያው ተመራጭም ስለሆነ እንደጋግመን እንመጣ እሺ አንድ የመጨረሻ ጥያቄ እንደው እናንተ ኩሪፍቱን መርጣችሁ ስለመጣችሁ በኢትዮጵያ ቃለ ሕይወት ቤተክርስቲያን ስም በማዕከሉ ስም
በጣም እናመሰግናለን። ለሌሎች እንደው ለሌሎች ወንጌላውያን አማኞች ምን አይነት ጥሪ ያቀርባሉ ፓስተር? አዎ እኔ እንግዲህ ለሌላዎች ወንጌላውያን አማኞችም ማቀርበው ጥሪ እኛ በጣም ተጠቃሚ ስለሆን ስለወደድ ነው ደጋግመን እየመጣን ነው ወደዚህ ቦታ ሌሎችም ደግሞ ምርጫቸው ቢያደርጉት ቢመጡ በጣም ይጠቀማሉ። በግቢው ያለው ሁኔታ እንግዲህ ከምን እናገረው በላይ ቀርበው ቢያዩት በጣም እንደሚመርጡት አምናለሁ። ስለዚህም ኑላቸዋለሁ። እናመሰግናለን። መልካም ባል። አሜን። እንዴት ነው የኩሪፍቱ ቆይታችሁ? አሪፍ ነው። ጥሩ ነው። አካባቢው እንዴት እንደው አጠቃላይ አገልግሎቱ ያያችሁት ነገር ለልጆች እንዴት ነው? ደስ ይላል። ያው ናቹራሊ ቢዩቲ ያለው አይደለ? ለእድሜ እኩዮቻችሁ ምን ትመክራላችሁ? ለወንጌላውያን አማኞች፣ ለወጣቶች፣ ለአዳጊዎች ማለት እዚህ መጥተው ኢንጆይ እንዲያደርጉ ማለት ብዙ ጊዜያችን አንድ ላይ የሚያሳልፉበት ጊዜ ነው። ህብረታቸውን ያጠናክራል እና አንድ ላይ ፋን ያደርጋሉ። ወዳችሁታል። ተናፋቂ ነው። ስለ ኩሪፍቱ ውስጥ የምታስተላልፊው መልእክት? በጣም አሪፍ ነው። ጥሩ ነው። መጥተው እዚህ እዚህ ምንድን ነው በቸርች ፕሮግራም እዚህ መተን እየተካሄደ ነው እና ቦታው የምንድን ነው ለብዙ ሰው እንደምናውቀው በሶሻል ሚዲያ ላይ እየተካሄደ ባለው ምክንያት እዚህ ግን መጥተው የናቹራል ወርልድን የምናይበት ተፈጥሮን የምናደንቅበት ቦታ ይሆናል። ከላይ ራሱ ከተራራ ቆመ ብታይ ወደታች አይኩን በጣም የሚያምር እይታ ነው ያለው እና መተመቶ ቢታይ ጥሩ ቦታ ይሆናል። እንግዲህ ሌላው ይሄ እየሰራን ያለ ነው ነው በኮንስትራክሽን ላይ ነው ያለ ነው። እየጨረስ ነው ነው ትንሽ ክረምቱ ይዞን ነው። ይሄ አምፊቲያትር ወደፊት የራሱ ሼድ ይኖረዋል። እንደምታዩት እዚህ ጋር ለአምልኮ የተለያዩ ኢቨንቶችን ማካሄጃ የሚሆን ቦታ ነው። ኦልሞስት ከአጭር ጊዜ በኋላ እንጨርሰዋለን። ከጥቂት ጊዜ በኋላ ወደ ስራ ይገባል። አሁንም እየሰራ ነው በከፊል ግን ሙሉ ለሙሉ ትልቅ የሆነ ስራ ለመስራት እየሄነን ያለ ነው። እንግዲህ መታችሁ ተጠቀሙ ነው። ኩሪፍቱ እንግዲህ የሁሉም ናት። አሁንም ወጣቶች አግኝተናል። ኤርሚ ይዞኝ ደረጃውን ቁልቁል እየተምዘገዘገ ነው። በየመካከሉ የሚያውቋት እየተጠቀሙባት ነው። እና ኬት ነው የመጣችሁት? ለምንድን ነው የመጣችሁት? ኩሪፍቱ ምን ይመስላል? ስምሽን አስተዋውቀሽ ብትጀምሪ። እሺ፣ እኔ ሉድ ፕሮስፔር እባላለሁ። የመጣ ነው ከአዲስ አበባ ሙሉ ወንጌል አዋሬ አጥቢያ ሙሉ ወንጌል ቸርች ነው እና እስካሁን ያለን ቆይታ እዚህ በጣም ደስ የሚል ነው። ማለት ከኔቸር ጋም በቃ ተረጋግተን ማሰብ እንድንችል የጥሞና ጊዜ እንዲኖረን አድርጎናል እና በጣም ደስ የሚል ቦታ ነው። ኩሪፍቱ የመጀመሪያሽ ነው? አዎ ለእኔ መጀመሪያ ነው። እና ምንድን ነው ለሌሎች እንደው የምታስተላልፊው? አሁን ብዙ ወንጌላውያን አማኞች አላወቁትም። እናንተ ይህንን ማየታችሁ እድለኞች ናችሁ። ደግሞ ትልቅ ነገር እንዳገኛችሁ እየነገራችሁኝ ነው። እና ምንድን ነው የምታስተላልፊው ሌሎች መጥተው እንዲገለገሉ? እኔ የምለው እዚህ ቦታ ላይ ይሄ ለአንድ ቀን ለሁለት ቀን ሳይሆን ተረጋግቶ በተረጋጋ መንፈስ በህብረት ሆኖ በመምጣት ጥሩ ጊዜ ማሳለፍ እንደሚቻል ማለትም የተረጋጋ ጊዜ ማሳለፍ እንደሚቻል ለየት ብሎ አንዳንዴ ቦታን መቀየር ቆንጆ ነገር ነው እና ለየት ብሎ ደግሞ በዚህ በመምጣት ሁሉም ሰው ደግሞ ይሄንን የሚመለከት ሰው ሁሉም ሰው ተካፋይ እንዲሆን እንናገራለን። በጣም እናመሰግናለን። እንግዲህ ሽሜ እንዲህ እያለን ይኸው ደረጃውን እየወረድን ነው። ይህን አየኸው ታዲያ? አሁን እንደዚህ ወደ ላይ ስታየው ምን ያህል እንደሚያምር ይሄ በሶቢላው፣ አሪቲው፣ ጤናዳሙ፣ ሮዝመሪው፣ የሻይ ቅመሙ እነዚህ በቃ ስፓይሲ የሆኑት እና ደግሞ የጀመርናቸው እነዚህ የብርቱካን፣ የማንጎ የተለያዩ ፍራፍሬዎችን ስታየው በቃ ማታ ማታ ልዩ እንትን ነው የሚሰጠው። በቃ ልዩ ውበት እውነት ለመናገር ነው። ጀስ አሁን እኔ አሁን በጣም ብዙ ነገር አሁን ከብዙ እንግዲህ ታውቃለህ በዚህ ስራ ውስጥ የማሳልፋቸው ነገሮች በጣም ከባዶች ናቸው። ብዙ ተግዳሮታል። ግን እግዚአብሔር ደግሞ በእውነት እንደዚህ አይነት ቦታ ላይ ሆኜ በመስራቴ ጀስት የሆነ ነገሮችን እንደ ሰው ያስረሱኛል። እነዚህ መጥቼ ቪዚት ሳደርጋቸው የሆነ ነገር ተለውጦ ሳይ ሰዎች ደግሞ በዚህ ቦታ ላይ እንትን ሲሉ እንዴት ደስታን እንደሚሰጥ አንድ ጌታ አንድ አምላክ አንድ ወዳጅ አለ ለዓለም ቤዛ መድኅን መልስም የሆነ እሱ ነው ቤቴን የለወጠው ታሪኬን ከስሩ የገለበጠው ኢየሱስ ጌታ ነው ኢየሱስ
ጌታ ነው ወግማረ በሱ ነው ወግማረ በሱ ነው ኢየሱስ ጌታ ነው ኢየሱስ ጌታ ነው ኢየሱስ መልስ ነው ኢየሱስ መልስ ነው ወግማረ በሱ ነው ወግማረ በሱ ነው ውድ ቤተሰቦቻችን ከዚህ ከኩሪፍቱ ማዕከል ያለው ክብረ በዓል እንደቀጠለ ነው። አሁን መሳበላ እንደገና ሙቀትም መጣ ኮታችንን ቀናን ሰናል። እዚህ ደግሞ አንድ የብረታ ብረት ስራ ነው የሚታየኝና በዚህ ስፍራ ማዕከሉ ምን አይነት እንቅስቃሴዎች ነው የሚያደርገው? ምን እየተደረገ ነው? በጣም ጥሩ። እንግዲህ እንደምታዩት ይሄ ወርክሾፓችን ነው። ወርክሾፓችን ነው። በዚህ ወርክሾፕ ውስጥ የተለያዩ ስራዎችን እንሰራለን። ቀድም እንዳልኳችሁ ትልቁ ነገር እኛ ኮስት መቀነስ አሁን ወጪን እንዴት ነው መንቀነሳው ነው የሚለው ላይ ነው እንትን መንለው። ለምሳሌ ያክል ይሄኛውን ይሄንን ስራ ለመስራት በሜትር ወደ 6000 ብር ነው። 1 ሜትር 6000 ብር ነው። ይሄንን ደግሞ ሪሶርሱን ገዝተን ማቴሪያሉን ገዝተን በራሳችን ወጪ سنሰራው የዋጋ መቀነስ እንትን ይላል ያሳያል። የዋጋ መቀነስ ያሳያል። ስለዚህ አሁን እነዚህ የምታያቸው አዲስ ለሰራ ነው ግራውንድ ፕላስ 1 የበረንጃ 100 ሪሎች ናቸው። 100 ሪሎች ናቸው። ወደ ታች የሚደረጉ የተለያዩ ጌጦች ናቸው። በዚያው ልክ በሮችንም እዚሁ ነው መንሰራው። በሮች የውስጥ የሆኑ በላሜራ የሚሰሩ በሮችን እዚሁ ነው መንገጣጥማቸው ማለት ነው። በዚህ ልክ ነው እንግዲህ ኮስት ሚኒማይዝ ያደረገን በራሳችን ዌልዲንግ ማሽኑ እዚህ ነው። የአጠቃላይ የወርክሾፕ ማቴሪያሎች አሉን። ስለዚህ በእንደዚህ አይነት መልክ ዋጋም በቀነሰ ሁኔታ ጥራቱም በተጠበቀ ሁኔታ እኛው ሄደን ኳሊቲ የሆነውን በባለሙያዎቻችን ብረቶች ተገዝተው በእንደዚህ አይነት ሁኔታ የምንሰራበት ነው የሚሆነው። እንግዲህ ይሄ ትልቅ እንትን ነው። ትልቅ ጠቀሜታ አለው ማለት ነው። ሁሉንም ነገር አውትሶርስ ከማድረግ ባለን ሪሶርስ ደግሞ ተጠቅመን በራሳችን ሆም ሜድ የሆኑትን ስራዎች የመስራት ስራ በእንደዚህ አይነት ሁኔታ አጠናክረን እየቀጠልን ነው። ቀጣዮቹም ስራዎች በእንደዚህ ነው። አሁን እዚህ ግቢ ውስጥ የምታዩቸው በአብዛኛዎቹ ስራዎች እዚህ ሬስቶራንታችን ሲሰራ፣ አዳራሹ ሲሰራ፣ ኪችኑ ሲሰራ፣ ላለው አዳራሽ ሲሰራ፣ እነዛ ቤቶች ሲሰሩ ሁሉም ስራዎች በሮቻቸው እዚህ ነው የተሰሩት ማለት ነው። እንደዚህ ብረት እንገዛለን። ብረት ከገዛን በኋላ በእኛው ባለሙያ እዚሁ ስራውን እናሰራለን ማለት ነው። ስለዚህ በጥራትም ዋጋ በመቀነስም ትልቅ አዋጭነት ያለው ስራ ነው። በእንደዚህ አይነት መልክ ነው ልማትን እድገትን ማምጣት የምንችለው ማለት ነው። ስለዚህ ይሄ አንደኛው የትኩረት አቅጣጫችን ነው። እንግዲህ አሁን እነዚህ የምታዩቸው የተለያዩ ስራዎች ናቸው እየተሰሩ ነው። እንግዲህ በእንደዚህ አይነት ሁኔታ ነው ሊቀጥል። አይ ጥሩ ነው በጣም። አሁን ለምሳሌ ለሬስቶራንት አትክልትና ፍራፍሬ ከዚው እንዲው ደግሞ ለአንዳንድ የፊኒሺንግ ስራዎች ለግንባታዎችም ከዚው ራሱን በራሱ እየቻለ እንዲሄድ ማድረግ ትልቅ ሰክሰስ ይመስላል። አዎ መሆንም ያለበት ይሄ ነው። መሆንም ያለበት ስራ ይሄ ነው። ይሄ ሆም ቤዝድ በሆኑ ወይም ሪሶርሶቹ ማቴሪያሎቹ አቅርቦቶቹ ካሉ የግድ ሁሉንም ነገር ውጪ ማሰራት አይጠበቅብንም። ስለዚህ ከውጪ ምናመጣቸው እንደተጠበቀ ሆኖ በእኛ መሰራት የሚችሉትን እኛው ነን ምናመርታቸው። በዚሁን ቀጥላለን። በጣም ለማለት ነው ጥሩ እንቀጥላለን። እዚ 11 ዩኒቶች ቆጠረን 11 ቤቶች። እኔ በቅርብ ህይወት ቲቪ ዘጋቢ ፊልም ለመስራት በመጣባቸው ከጥቂት ወራት በፊት 9 ነበሩ። 11 ሆነው ነው ያገኘሁት። እኔ ባን ፍጥረት እንደተሰራ ገርሞኛል። እስቲ አገልግሎቱን ያለውን ሁኔታ አስረዳን። በጣም ጥሩ። እንግዲህ እነዚህ ቤቶች ኦልሞስት በጠቅላላ ጉባኤ በነበረን መጋቢት ወር ላይ በነበረን ጠቅላላ ጉባኤ ተመረቀው ወደ ስራ ገብተዋል። እነዚህ ሲንግል ዩኒት የምንላቸው ናቸው። እንግዲህ እንደምታዩት ነው በጣም ኦርጋኒክ የሆኑ ቤቶች ናቸው ማለት ኮርኒሱ ድንጋዩ በዚህ በኩል ስታዩት ቪው ራሱ በጣም የሚገርሙ ቤቶች ናቸው እዚህ ጋር የሰራ ናቸው እና በጣም ደረጃቸውን የተጠበቁ ቤቶች ናቸው።
ልክ ነህ እንዳልከው 9 ቤቶች ነበሩ መጀመሪያ እንደ ቀድ የተነሳው መንገዱን ለማሰራት ይሄንን ቦታ ሳስጠርገው እነዚህን ስፔሶች አገኘኋቸው ስፔሶን ሳገኝ ሲገኙ አይ ቲንክ ዝም ብሎ የሆነ አይድል የሆነ ቦታ እንዳይፈጠር በማለት ባጭር ጊዜ ውስጥ ነው ይሄ አሁን እነዚህ ቤቶች አሁን በኮንትራክተር አማካኝነት የተሰሩ ናቸው እነዛን ቤቶች ግን ራሳችንን ይሰራሉ ይገርማል ራሳችንን ከዚህ ቤት ያልተናነሱ በጣም እንደውም ደረጃቸው ከፍ ያለ በደንብ አርገን እየጨረስናቸው ነው ኦልሞስት ለስራ እያዋልናቸው ነው እንግዲህ ይሄ ቦታ ማለት ከዚህ ቀደም በጣም ጫካ የነበረ ቦታ ነው ምንም ነገር ወደዚህ ቦታ ላይ መምጣት የማይቻል ቦታ ነው እንደገናም ደግሞ ቤተክርስቲያናችን አንደኛው ካላት ስትራቴጂክ ቦታዋ አንደኛው ቦታ ይሄ ቦታ ነው ስለዚህ ይሄን ቦታ በእንደዚህ አይነት ሁኔታ ሸፍነን ለአገልግሎት ማብቃታችን በጣም ትልቅ ነገር ነው እንግዲህ አሁን ኦልሞስት አልቋል አገልግሎትም ጀምሯል የሚቀሩት ነገሮች አሉ ከሚቀሩት ነገሮች መካከል አሁን ትንሽ የዝናቡ ሁኔታ ያስቸገረን ስለሆነ ነው እንጂ መንገዱን አሁን ለመስራት በእቅድ ይዘናል በቅርብ ጊዜ ውስጥ መንገዱን እንሰራዋለን በኮብልስቶን ንጣፍ እናደርጋለን በቂ የፓርኪንግ ቦታ አለው እዚህ ቦታ ላይ የሚመጣ ማንኛውም አማኝ ወይም የወንጌል አማኞች አባል የሆነ ምእመን በጣም ለነፍሱም ለስጋውም ደስታን አግኝቶ የሚሄድበት ቦታ ነው እንግዲህ ተመልከት እዚህ ጋር ቁጭ ብለ እያንዳንዳቸው ቤቶች ላይ ስትሄድ different view ነው ያለው የተለያየ view ነው ያለው በጣም የሚገርም ነው አንድ አይነት view አይደለም አሁን ለምሳሌ እዚህ ጋር ቆመን የየረር ተራራን ታየዋለህ እዚህ ጋር የየረር ተራራን በጣም በቅርብ እንትን ታየዋለህ በዚህ አካባቢ ስታይ ያሉትን ወደ ባቦጋያ ገንደ ጎርባ የሚባሉ ሰፈሮችን ሁሉ እዚህ ቆመ ታያለህ በዚህ ወደዛ ስታይ ደግሞ የኤክስፕረስ ዌይውን ታይዋለህ ባቡር ሲንቀሳቀስ የግሪነሪ የአበባ ፋርሞች የመሳሰሉትን ሁሉ ማየት ይችላል ስለዚህ ቦታው በጣም ማራኪና ሳቢ የሆነ ቦታ ነው ማለት ነው ስለዚህ እዚህ ቦታ ላይ መጥቶ ሰዎች በጣም ማንበብ ይችላሉ መጻፍ ይችላሉ መጸለይ ይችላሉ የተለያዩ ስራዎቻቸው መስራት ይችላሉ ዋጋችንም በጣም ሪዝነብል የሆነ ዋጋ ነው ስለዚህ ወደ ውስጥ ገብተን ደግሞ ያለውን ፋሲሊቲ ብናየው ጥሩ ነው እንደምታዩት ይሄ በድንጋይ በለገጣፎ ድንጋይ የተሰሩ ናቸው እንደገና ደግሞ ከዚህ ከቮልካኒክ ኢራፕሽን የሆኑ ድንጋዮችንም ተጠቅመናል ላይ እንደምታዩት እነዚህ ተቾች ናቸው በእንጨት ነው በዚህ ንቅል እንጨቶችን ተጠቅመን ነው እነዚህን ኮርኒሶች የሰራ ነው ባይ ዘ ወይ ይሄንን እኛ ነን ፊኒሺንጎቹን የጨረስናቸው በእንደዚህ አይነት እንዲ አስቴቲኩን ኦር ይሄ ውበቱን የጨመርነው በዚያ ልክ ነው ስለዚህ ወደ ውስጥ ስንሄድ በሩንም እንደምታዩት ይሄኛው የምታዩት ቪክቶር ዶር ነው በሩ ደረጃውን የጠበቀ በር ነው እንደምታዩት እዚህ ቤት ውስጥ ቀለል ያለ ፋሲሊቲ ነው ያደረግ ነው ሰዎች እዚህ ጋር የሚመጡት የሆነ ኦርጋኒክ የሆነ ነገር እንዲያዩ ፈልገን ነው አሁን እዚህ ቦታ ላይ ይሄ የዋንዛ አልጋ ነው አልጋው ራሱ ከዋንዛ የተሰራ ሙሉ ለሙሉ ዋንዛ ነው መቀመጫዎቹን እንደምታዩቸው ቀለል ያሉ መቀመጫዎች የዋንዛ መቀመጫዎች ናቸው ባህላዊና ዘመናዊ በቃ አው እንትኖች ናቸው ሰው እዚህ ጋር የሚመጣው ቤቱ የተሻለ ነገር ሊኖረው ይችላል ግን እዚህ ጋር በጣም እንትን በሆነ ፍራሹ ደረጃውን የጠበቀ ፍራሽ ጥሩ የሆነ አንሶላዎች ፍራሾች ያለበት ክፍል ነው በቂ የሆነ ቁም ሰጥን እቃ ማስቀመጫ አለው ስለዚህ አንድ ሰው ቢፈልግ እዚህ ውስጥ ቁጭ ብሎ ማረፍ ይችላል ቢፈልግ ወደ በረንዳ ወጥቶ እንት ማለት ይችላል እዚህም እንደምታዩት በጣም ጽዳቱን የጠበቀ የመጸዳጃ ቤት ነው ያለው ኤርሚ እንግዲህ ይሄ ቦታ በጣም ሰፊ ቦታ አለውና ተጨማሪ ቤት ነው የምታረጉት ምንድነው ይሄ አካባቢ ጥሩ ጥያቄ ነው እንግዲህ እነዚህን ሁለት ቤቶች የጨመር ነው እንግዲህ እዛሽ ጋር 9 ቤቶች አይደሉ ይሄን ቦታ
ለእንተን እስከ እንተን ክሊር ስናረጋው ቃሁን ስና ይሄ የግንባታ ተረፎች ተረፈ የሆኑ ሪሶርሶችን ስናነሳ ይሄን ክፍት መሆኑን አየነው ስናየው ቦታውን ስንለካ ኦልሞስት ሁለት ቤት ያስጨምረናል ስለዚህ ሁለት ቤቶችን ጨምረን አሁን እነዚህ ቦታዎች የፓርኪንግ ቦታዎች ናቸው ይሄ አሁን መኪኖች እየመጡ እዚህ ጋር ፓርክ ማድረግ ይችላሉ በዚህ በኩል ፓርክ ማድረግ ይችላሉ ሰፊ አደባባይ ይኖራል ይሄ ቦታ በእንደዚህ አይነት መልክ ለፓርኪንግ ነው ይሄንን እንትን ያደረገው ምንድነው መሬቱ እንደገና ይደለደላል ትንሽ ተደልድሎ በግሬደር አስተካክለ ነው ከዚያም በኋላ የተፋሰሱን ፍሳሹን አስተካክለን በኮብል ድንጋይ ይሄንን አሁን በቅርብ ጊዜ እንጀምራለን ትንሽ ዝናቡ ላላይ በልልን ብለን ነው እንጂ ከዛን የምንጀምረው ይሆናል ሌላው በዚህ በኩል የምናየው ይሄ ትልቁ ችግር የነበረው ያጥር ነው አጥር እስከ ሃይቁ ድረስ ይሄንን አጥር እንትን ብለናል ገምብተናል እዛ አይጥ ሃይቁ ድረስ ነው ያለው በግንብ እንግዲህ ይሄ ድንበሩ ነው ድንበሩን ለይተናል ማለት ነው ድንበሩ ተለይቷል እንግዲህ ይሄኛው አፈሩም ደግሞ እየተንሸራተተ እንዳይሄድ በዚህ በኩል አሁን የሪቴኒንግ ወል ሰርተና ይሄ ሪቴኒንግ ይሄ ስር የምታዩ ግንብ የገነባ ነው ነው ይሄን ሳር እኛ ነን የተከልነው ይሄንን ተክለናል አሁን ሁለተኛው ፌዝ 2 ፕሮጀክታችንን ስንጀምር አንደኛ እዚህ ቦታ ላይ የሚሰሩ ቤቶች አሉ በፌዝ 2 ላይ በአዲሱ ዲዛይን ማለት ነው ስለዚህ እዚህ ቦታ ይኖረናል ወክዌይ ይኖራል ሃይቅ ድረስ የሚከሄድበት እዛ መካከል ፋውንቴን ይኖረናል እኛ ምን ፈጥረው ፋውንቴን እንደገና ደግሞ በጣም ሚኒ የሆነች አምፊ ቲያትር ይኖረናል እዛ ጋር አምፊ ቲያትር ይኖረናል እዛ ላይ የወረድንበት መውረጃ በዚህ በኩልም ይኖረናል ማለት ነው ስለዚህ እዚህ ጋር የሚመጡ እዚህ ጋር የሚሰነብቱ ሰዎች እዚህ ወርደው እዚህም የሚሰነብቱ ሰዎች እዚህ ጋር ወርደው ከውሃው ጋር ኢንጆይ ማድረግ እንዲችሉ ለማድረግ እየተሰራ ነው ያለው አሁን ይሄንን መንገድ ይዘው ብትሄድ በቀጥታ ታች ድረስ እስከ ውሃው ድረስ ይወስዳል ማለት ነው ስለዚህ መኪኖች ራሳቸው በዚህ ድራይቭ ያደረግን ታች ውሃው ጋር እንድንደርስ የምናደርግበት ሁኔታ አለ ማለት ነው ስለዚህ ይሄ አሁን የቀሪ ስራችን የፌዝ 2 ስራ ነው የሚሆነው አዎ የፌዝ 2 ስራ አካል ነው የሚሆነው እና በጣም ደስተኞች ነን እውነት ለመናገር በቃ የሆነ ነገር እንትን ካለ መስራት እንደሚቻል ያየን ይሄ እንግዲህ ጥቂቱ ስራዎቻችን ናቸው ሰፊ ስራ ያልሰራ ነው ስራ ዛትሷይ ችግሮችም አሁን እየተደነቀኑብን ያለበት ትልቁ ምክንያት ከሰራ ነው ያልሰራ ነው ስለሚበልጥ ከዘመን ዘመን አሸጋግሮ አመታቶችን አሳልፎ ቀኖችን በመልካም ለውጦ እዚህ ደረስኩኝ በጌታ ምረቱ በስቶ እዚህ ደረስኩኝ በኢየሱስ ምረቱ በስቶ ጠላት ያሰበው በኔ ላልሆነም እቅዱ መከቶ ምን ያህል ዶሮች አሉ? እንግዲህ አሁን ወደ 5000 ዶሮች ናቸው ያሉን ወደ 5000 ዶሮች አሉ እንግዲህ ትልቁ አንዱ ይሄ እንደዚህ የመጣ ነገር አይደለም በጣም ሰርተንበት ነው ያመጣነው እኛ ስራውን ስንከበል ይሄ የዶሮ እርባታ ስራው ሙሉ በሙሉ የቆመበት ሁኔታ ነበር ስለዚህ አዲስ የሆነ ቢዝነስ ፕላን ሰርተን በዛ ቢዝነስ ፕላን መሰረት ለመጀመሪያ ጊዜ የ5000 ጫጩቶችን አስገባን የዛሬ 10 አመት ማለት ነው ከነዛ ተነሰር ነው እንግዲህ እነዛ ናቸው ማለት አይደለም እነዚህ ተርም አላቸው ስራው በዛ መልክ ተጀመረ አሁን እየቀጠለ ያለበት ሁኔታ ነው ትልቅ የሆነ እንት ነው እንግዲህ ባሁን ጊዜ ትልቁ ችግር ዶሮች የመነዋጋ መወደድ በተለያየ ጊዜ ፍላክቹዌት ማድረግ የዶሮች ዋጋ እንደዚሁ መናር የእንቁላል ዋጋ ደግሞ ገበያ ላይ ከፍዝቅ ማለት እነዚህ እንትኖች አሉት ቢሆንም ግን መኗቸውን ይችላል አሁን ለምሳሌ እነዚህ ዶሮች በየ 15 ቀኑ ወደ 222000 ብር ምን ይጣቀማሉ አንድ ዶሮ በቀን 125 ግራም ነው የምትመገበው 125 ግራም ነው የምትመገበው እንግዲህ እነዚህ ዶሮች ቢያንስ በቀን ውስጥ ወደ 6-7 ኩንታል ነው የሚመገቡት ማለት ነው በቀን ውስጥ የሚመገቡት በዚያው ልክ እንግዲህ
ያው ሃርቨስት የምናደርገው የተለያዩ እንትኖች አሉ። እኛ ልንቆጣጣራችን ማንችላቸው ለምሳሌ ቴምፕሬቸር ቅዝቃዜ ኃይለኛ ሙቀት የተለያየ የአየር ባህሪያቶች የእንቁላላቸው ኔታ እንት ሊል ይችላል። ነገር ግን አሁን ይሄ ትልቅ ስራ ነው። በዘንድሮ ቅዳችን ራሱ ስራውን ለማስፋት ይሄንን ቁጥር በ100% ለማሳደግ እቅድ ይዘናል። ለባል አቅርቦት ይኖራል። ለባል አና እነዚህ እንቁላል ጣይ ዶሮዎች ናቸው። ለባል የሚወጡት እነዚህ የመውለድ ጊዜያቸውን ሲያቆሙ ነው ዊክ አላቸው። የሆነ ካል አውት የምናደርግበት ወይም የምናስወግድበት ፔሪድ ሲደርሱ ነው። እነዚያም በቅርብ የገቡ ስለሆኑ ገና ብዙ ጊዜ ይቀራቸዋል። አሁን ፕሮዳክሽናቸው ራሱ ወደ 85% አካባቢ ነው ፐር ዴይ የሚ ፕሮዲዩስ የሚያደርጉት ማለት ነው። ስለዚህ ጥሩ ሁኔታ ላይ ነው ያለው። አይ ጥሩ በጣም እንግዲህ ትልቅ ነገር ነው። ይሄ ትልቅ እንቅስቃሴ ነው። ከዚህ ጋር ተያይዞ እርሻውም ከዚህ ጋር ተያይዞ ነው ያለው። አዎ እርሻውም ከዚህ ጋር ተያይዞ ነው። እሱም በዚህ ስንወጣ በሰፊው እናየዋለን። ሌላው እንግዲህ የሰንጋማ ደለብ ስራም ተያይዞ አብሮ ይካሄዳል። አዎ ተያይዞ አብሮ የምንሰራው ነው። እንግዲህ አቅማቸው ጎደል ጎደል ያሉትን ከገበያ እንገዛቸዋለን። አዎ እናመጣለን። እዚህ እንግዲህ እንደምታዩ ነው የአትክልት ተረፈ ምርቱ አለ። ሳሩ እንደምታዩ ነው። እነዚህ አሁን የደለቡት እንዳለ ይሄ አርቲፊሻል የሆነ ነገር ተጠቅመው አይደለም። አዎ በአብዛኛው ኦርጋኒክ ናቸው። አዎ የኦርጋኒክ እኛ ጋር አሁን መጥቶ የሚመገበው ምግብ እኛ ከውጭ ገዝተነው አይደለም። አዎ ከዚሁ የደለቡትን እናርዳቸዋለን። አዎ ታርደው ለሬስቶራንታችን ይውላሉ ማለት ነው። እንግዲህ የትም ቦታ ይሄ እውነት ነው፣ ፋክት ነው የምናገረው። የትኛውም ቦታ ያሉት ሰንጋዎች የሚደለቡት በተለያየ አርቲፊሻል መንገዶች ነው። የተለያዩ ነገሮች ይሰጣቸዋል። ነገር ግን የኛ ሰንጋዎች ምንም አይነት ነገር የምንሰጣቸው ነገር የለም። ሳር ያገኛሉ፣ ዘን የአትክልት ተረፈ ምርት ያገኛሉ። ከዛ ውጭ ምንም ነገር የለም። ነገር ግን አሁን ስታያቸው በጣም የደለቡና እንትን ናቸው። ይህ ብቻ ሳይሆን ከውስጡ ለገስታው ሰርቪሳችን ይታረዳል። እንደገና ደግሞ በጣም የደለቡትም ደግሞ ለገበያ ይውላሉ። እስከ 90,000 100,000 የሚሸጡ ሰንጋዎች አሉ። ስለዚህ ይሄ ትልቅ አንድ የያዝነው ስራ ነው። ውጤታማም ሆነ ምንበል አሁን ቀጣይ ላይ ለሚቀጥሉት ጊዜያቶች በእቅዳችን ውስጥ ያለው የበግ ማደለብ፣ የፍየል ማደለብ እንደዚህ እንደምታዩ ጫካ ነው፣ ቅጠላ ቅጠሉ ምኑም ስላለ አንድ እሱ እንደ እቅድ ይዘናል። ሌላው ደግሞ ትልቅ ልንሰራ ያሰብነው በሚቀጥለው አመት እግዚአብሔር ከረዳን የወተት ላሞችን የማምጣት ስራ 10 የወተት ላሞችን የመግዛት እቅድ አለን። በተለያየ አቅጣጫ ምርጥ ዝርያ ያላቸውን እያፈላለግን እንገኛለን። በጣም ዘመናዊ አድርገን ሁሉም ነገር ከዚህ ቦታ ላይ ለእንግዶቻችን እንዲቀርብ ከዛም አልፎ ለገበያ እንዲወጣ የማድረግ ስራ ነው እቅዳችን ማለት ነው። አሁን ወተት ከውጭ ነው የምናመጣው። አሁን የወተት ዋጋ ከፍ ብሏል። ነገር ግን እዚህ እኛ ግቢ ውስጥ የወተት ላሞች ቢኖሩን ከራሳችንም አልፈን የተለያየ ነገር እንትናለን። አይቡ ይኖራል፣ ቅቤው ይኖራል፣ እርጎ ይኖራል፣ ወተቱ ይኖራል። ኤቭሪቲንግ ሲኖር ከስተመር በዚያው ልክ የሳቲስፋክሽኑን ወይም እርካታውን እያረጋገጥክለት ይህን ቦታ ደግሞ ደጋግሞ እንዲመጣ ታደርገዋለህ ማለት ነው። ስለዚህ እኛ ጋር የሚመጡ ማንኛውም ከስተመሮቻችን እንግዲህ ቀደም እንዳየነው የእንቁላል ውጤታችን ከኛ ጋር ነው፣ የአትክልት ውጤታችን ከዚህ ነው፣ የስጋ ውጤታችን ከዚህ ነው። ሁሉም ነገር ኦርጋኒክ በሆነ መንገድ ማርም አሁን ወደፊት ከዚህ ነው የሚሆነው፣ ፍራፍሬም ከዚህ ነው የሚሆነው። ሁሉንም ነገር በዚሁ ተመርቶ እዚሁ ለደንበኞቻችን ለምእመናኖቻችን ከየትኛውም ኢቫንጀሊካል ቸርች የሚመጡት ተጠቃሚ ለማድረግ እየተጣረና እየተሰራ ያለበት ስራ ነው ማለት ነው። ስለዚህ ስታየው እንትኑ ሰፊ ነው ያለው የስራ እድሉ እና አጠቃላይ ሁኔታውን ስታየው በጣም ሰፊ ነው። ስለዚህ በዛ ልክ ነው አቅደን እየሰራ ነው ያለው። ቀደምም እንዳጫወትከኝ ምናልባት ወደዚህ ወደ መግቢያው አሁን በኮሪደር ወደ ኋላ በተሰበሰበው በአስፓልቱ ትይዩ የማከፋፊያ ሱቆችም ወደፊት ሊኖሩ ይችላሉ። የኩሪፍቱ ማዕከላችን ተረፈ ምርቶች የሚሸጡባቸውንም ሱቆች ልክ ነው። አዲሱ ማስተር ፕላናችን ሁሉንም ነገር አካቷል። ዲቴሉን ያው በኋላ ስንጨርሰው
እንገልጻለን ለህዝቡም ለመላው የቃለ ህይወት ወዳጆችም እንደገናም ደግሞ ለተቀሩትም የወንጌል አማኞች ቤተ እምነቶች በአጠቃላይ የደረስንበትን ደረጃ አጠቃላይ ያቀነውን እቅድ እንገልጻለን። ይሄ እንዳልከው አንዱ እሱ ነው። ሱቆች ደረጃቸውን የተጠበቁ ሱቆች ይኖሩናል። እሱም በዛ ስፍራ ላይ ቀደም ባየነው በላይኛው መንገድ ዳርቻ አካባቢ እነሱ ይገነባሉ። ስለዚህ ወደፊት ፕሮዳክቶቻችንን ራሱ እዚህና ቀርባለን። ሌሎችንም ብራንቾችን እየከፈትን በተለያየ በአዲስ አበባ፣ በአዳማ፣ በቢሾፍቱ በተለያየ ቦታዎች ላይ የንግድ ሲስተሙ በሚፈቅደው መሰረት የማከፋፈልና የመስራት እቅዶች ይዘን እየሰራን ነው ያለነው። ጥሩ እንግዲህ በጣም መልካም። ከዘመን ዘመን አሸጋግሮ አመታቶችን አሳልፎ ቀኖቹን በመልካም ለውጦ እዚህ ደረስኩኝ በጌታ ምረቱ በስቶ እዚህ ደረስኩኝ በኢየሱስ ምረቱ በስቶ ጠላት ያሰበው በኔ ላልሆነም እቅድ። ውድ የቲቪ ቤተሰቦች በድጋሚ መልካም በዓል። አሁን ደግሞ አትክልት ቦታ ደረስን። እስቲ ኤርሚ ስለዚህ አካባቢ ምን ይመረታል? ያለውን እንቅስቃሴ ምን ታገኛላችሁ ከዚህ አካባቢ? እንግዲህ ያው አትክልት ያመረተን ነው። ነገር ግን ያመረታችን ዘይቤ ሞር ዘመናዊ አይደለም። ዘመናዊ ባይሆንም ግን መሬቱ የአትክልት መሬት በመሆኑ አሁን ለምሳሌ ይሄ ብሮክሊን ነው። የብሮክሊን ነው። ብሮክሊን እንግዲህ ይሄ የሆነ ምንድነው በጣም የሚፈልግ እንትን ነው፣ የአትክልት ዘር ነው። እና ደግሞ ሃይልድ ከሚባሉት ውስጥ ነው። ሃይልድ ነው። ዋጋ ላይም ጥሩ እንትን የሚል ነው። እንግዲህ ስለዚህ ቦታ ስንናገር ከባለፉት ዘመናት መጀመሪያ ጅማሬው የእርሻው ስራ በጣም ጠንካራ የነበረና ያው እንግዲህ በነበረው የሲስተም ለመጀመሪያ ጊዜ የድሪፕ ኢሪጌሽን ኢንትሮዲውስ የተደረገበት ስፍራ ነው። ይሄ ስፍራ የጠብታ መስኖ ኢንትሮዲውስ የተደረገበት ወይም የተዋወቀበት ስፍራ ነው። እና ግን አሁን በዚያ ልክ እየሰራን ነው ማለት ቢያስቸግረኝም ግን ከሞላ ጎደል አሁን ጥሩ ስራ እየሰራን ነው። መሬቶቻችን እንደምታዩ ድሮ የነበረው ሽፋንና አሁን ያለው ሽፋን የተለያየ ነው። እና የተለያዩ የአትክልት ዘሮችን እንሰራለን። ለምሳሌ እነ ብሮክሊን፣ አበባ ጎመን፣ ጥቅል ጎመን፣ ቆስጣ፣ ካሮት፣ ቀይ ስር፣ ቃሪያ፣ ይሄ የተለያዩ ቃሪያዎች ማለት በተለምዶ አባባል የፈረንጅ ቃሪያ ምናምን የሚባሉት በተለያየ ከለሮች እነሱን እናመርታለን፣ እንሰራለን። ነገር ግን አሁን ወደፊት በጥሩ ይሄ የሃይልድ ወይም ትልቅ ውጤት ሊያመጡ ወይም ገበያ ላይ ጥሩ ተፈላጊነት ያላቸው ላይ ትኩረት ለማድረግ እንፈልጋለን። በዚህም ረገድ እንግዲህ አንዳንድ ከተለያዩ ወገኖች ጋር እየተነጋገርን ያለንበት ሁኔታ አለ። ማለት ይህንን መሬት ይዘን ጥሩ በሆነ ዘመናዊ በሆነ መልኩ አርሰን ጥሩ ውጤት ለማምጣት እንፈልጋለን። ነገር ግን አሁን ባለው ደረጃ ትልቅ ግብአት ነው ብለን እንወስዳለን። ለምሳሌ ቀደም እዛ ጋር ያየኸው ዶሮ ቤት ውስጥ የሚወጣው የዶሮች እዳሪ እሱ ከሌላ ነገር ጋር ተቀላቅሎ ካፈር ጋር ተቀላቅሎ ለዚህ መሬት አገልግሎት ይውላል፣ ተመልሶ ይውላል። ስለዚህ እዚህ ጋር የምናመርታቸው ምርቶች በአንድ በኩል አላስተዋወቅናቸውም እንጂ ኦርጋኒክ ናቸው። እነዚህ ኦርጋኒክ የሆኑ ነገሮች ደግሞ ገበያ ላይ ምን ያህል ተፈላጊነት እንዳላቸው ማየት ይቻላል። እነዚህን ነው ወደ እንግዳ ቤቶቻችን የምናመጣቸው። ስለዚህ ተዘጋጅቶም ብሮክሊኑ ከዚህ ነው፣ አበባ ጎመኑ ከዚህ ነው፣ ቆስጣው ከዚህ ነው፣ ሰላጣው ከዚህ ነው፣ ቀይ ስሩ፣ ካሮቱ፣ ቃሪያው፣ ሁሉም ነገር ከዚህ ነው፣ እንቁላሉ ከዚህ ነው፣ ስጋው ከዚህ ነው።
እንግዲህ እነዚህ ነገሮች ሁሉ በአንድነት ተመርተው ተቀናይተው ነው እንግዲህ እዚህ ቦታ ላይ እየሰራን ያለነው። ስለዚህ ይሄንን አሁን አዘምነን ከፍ አድርገነው የመስራት እቅዳለን። በአሁን ደረጃም ጥሩ ነው፣ እግዚአብሔር ይመስገን ጥሩ እየሰራን ነው። ማለት ካልቸራልም በሆነ መንገድ ቢሆን ይሄ ቦታ አሁን ለም ያለ ጫካ ቦታ ነበር። ያንን ጫካ መንጥረን ነው መሬት ያደረግነው። የነበረው ከዚያ ጋር በኋላ የነበረው መሬት ነው። ይሄ መሬት አሁን ምንም አይድል የሆነ መሬት ነበር። አይድል የሆነውን መሬት ወደ ልማት አስገብተ ነው። አሁን ይሄኛው ሶስተኛ ሃርቨስታችን ነው። በአመቱ ሶስተኛ ሃርቨስታችን ነው ማለት በየአራት ወሩ ታደርሳለህ። ሶስተኛ ሃርቨስታችን ነው ማለት ነው። ስለዚህ እያንዳንዱ አሁን የምታያቸው አሁን ከክረምቱ ጋር የማይሄድትን ወደ ሌላ ነገር እየተከናቸው መጣን እንጂ አሁን እዛ ማዶ የምታየው ጥቅል ጎመኖች አሉ። እዚህ ማዶ ላይ የአበባ ጎመኖች አሉ፣ ቀይ ስሮች፣ ካሮቶች እንደዚህ በየስፍራው የተከልናቸው አሉ ማለት ነው። ስለዚህ እሺ፣ ግን እንደው ከዚህ ከውስጥ ፍጆታ በተጨማሪ ወደ ውጭም ታወጣላችሁ? ወደ ውጪ የምናወጣው አለ። መተው እኛ ዳይሬክት እንትን ባንልም ከዚህ ከኮንሰምፕሽናችን የተረፈውን በቀጥታ እንትን ይላል። ባጀወይ ይሄን ሁሉ ለውስጥ ኮንሰምፕሽንም አንጠቀም፣ የተወሰነ መጠን ነው ለውስጥ ኮንሰምፕሽን የምንጠቀም። ስለዚህ ይሄ ነው እንግዲህ ወደፊት ትልቅ እንትን መታሰብ አለበት የምለው ይሄን ነው። አሁን ስትራቴጂካሊ በጣም ማሰብ ይጠይቀናል። ይሄ እንግዲህ ወደፊት ቤተክርስቲያን ከመሪዎች ጋር ሆነን የምንነጋገረው ነገር ይሆናል። በምን መታቀፍ አለባቸው እነዚህ ነገሮች? ወደ ሱፐር ማርኬት ደረጃ ከፍ አድርጋቸው የእንቁላል ምርቱንም የስጋ ምርቱንም የማር ምርቱንም እነዚህ ነገሮች ይሄ ያለውን የንግድ ስርዓቱን ሲስተሙን ተከትለ እንዴት አድርገህ ነው ከፍተኛ ውጤት እንዲያመጡ ተጠቃሚነትን በጣም እንዲያመጡ የምታረጋቸው የሚል ንግግርና ፕላን ይፈልጋል። ስለዚህ አካሄዳችንም ወደዛ ነው። ይህንን ደግሞ እናደርጋለን ብዬ አስባለሁ። እንግዲህ ውድ የሕይወትቲቪ ተከታታዮች ይሄ ሁሉ እንግዲህ በኩሪፍቱ ማዕከል በኢትዮጵያ ቃለ ሕይወት ቤተክርስቲያን የኩሪፍቱ ማዕከል ስር ያለ የምድር በረከት ነው። እንግዲህ ወደፊት ከዚህ ይደርሳችሁ ይሆናል። ማዕከሉ ከዚህም በላይ አቅም ያለው ነው። የቀሩ ደግሞ ሌሎች ጉዳዮችን እንመለከታለን። አሁንም ከኛ ጋር ቆዩ። አንድ ጌታ፣ አንድ አምላክ፣ አንድ ወዳጅ አለ። ለዓለም ቤዛ መድህን መልስም የሆነ እሱ ነው። ቤቴን የለወጠው ታሪክን ከስሩ የገለበ ስሜ ወይንሸት ወልደ መድን እባላለሁ። የእንግዳ ቤት ኃላፊ ነኝ። ከዚህ መስራት ከጀመርኩ 20 ዓመት ሆኖኛል። እስካሁን ድረስ ያየሁት ከ10 ዓመት ወዲህ በፊት ያለውና ወዲህ ያለው ስናስተያይ አሁን ጥሩ ስራ እንቅስቃሴ እየሰራን ያለ ነው። ሁሉ ነገር መልካም ነው። የእንግዳ አቀባበል፣ ሌሎችም ነገሮች፣ እንቅስቃሴዎች፣ የህንጻ ስራዎችም እየተሰራን ያለው በፊት በነበረው ሳይሆን አሁን ላይ ግን ጥሩ እንቅስቃሴ እየተንቀሳቀስን እያለን ነው። ብዙ ችግሮች እየተፈጠሩ ያሉት ችግሮቹ ምንድናቸው? ግንባታ ስንጀምር ለእንግዳ ቤት በቃ ይሄ ህጋዊ አይደለም ምክንያት እየተፈለገ ግንባታዎችን ማስቆም፣ የተለያዩ ነገሮችን መፍጠር፣ ያ ባያግተን ኖሮ አልተለማም የተባለው ቦታ በእርግጥ በትክክል ይሄኔ ለምቶ አልቆ ጥሩ አገልግሎት ላይ ይውል ነበረ። 5 ዓመት ሆኖታል። ስንጀምር ይቆማል ይቆማል ይቆማል፣ ግን ባይቆም ኖሮ የብዙ ህዝብ የስራ ዘርፍ ይከፈታል። ብዙ እንትኖች ክርስቲያኖች መጥተው እዚህ ጋር ብዙ ነገር ተጠቅመው ይሄዳሉ። ይሄ ስፍራ ዝም ብሎ ስፍራ አይደለም፣ በእውነት እላችኋለሁ። ብዙ ነፍሳቶች የዳኑበት ብዙ ትሬኒንግ እየተሰጠ የከረመ ነው። ህጻናቶች፣ ቤተሰብ የሌላቸው ህጻናቶች፣ ያላቸው የድሃ ድሃ የሆኑ ቤተሰቦች የተረዱበት ነው። ትምህርት መማር የማይችሉ ተማሪዎችን በየቦታው ስንትና ስንት ኪሎ ሜትር ከደብረ ዘይት ርቀት ያለውን ቦታ እየተኬደ 8 ትምህርት ቤት ሰርተን የ8 ትምህርት ቤት የትምህርት መሳሪያዎችን ኮምፒውተር ሳይቀር ሁሉን ነገር አሟልተን ያስረከብን ነው። አሁን ወዴት ነው ያ ትምህርት ቤት? ለመንግስት አስረክበነዋል። ሁሉ ነገር የተሟላ መብራት፣ ውሃ፣ መብራት መድረስ ያቃተበት ቦታ በሶላር ተደርጎ ውሃ የተቻለውን ነገር ሁሉ ውሃ ቁፋሮ ተደርጎ
ትምርት ቤቱን ተማሪዎች መማር ይችላል አትሊስት። ስለዚህ ያን ማስቆም ሳይሆን በርቱ ቀጥሉ ብሎ ማበረታታት እንጂ የደብረ ዘይት የብሾፍቱ የመሬት አስተዳደር ይሄን ሽልማት ነው እኛ መንጠብቀው። በእውነት ደግሞ እግዚአብሔርን የሚፈራ መልካም ሰርቶ የሚያሰራ አለቃ ሲኖር ሌሎቹ ይበረታሉ፣ ጉልበት ያገኛሉ፣ አቅም ያገኛሉ። ያን አቅም ማሳጣት ማለት አይዶን ነው ነኝ ኢትዮጵያ ውስጥ ጥሩ ነገር እየተሰራ አይደለም እኛ ላይ እየተደረገ ያለው ነገር ማለት ነው። ስለዚህ ያ ይቁም፣ እንስራ፣ እንቀጥል። አሁንም የዳ ቤተሰብ ልጆች ስራ ትምርት ይማሩበት፣ ስራ ያገኙ። መብላት የሚያቀታቸው እዚህ እየሰሩ ቀን ስራ የሚበሉ ናቸው። ይሄ ቦታ ቆመ ማለት የብዙ ሰው ህይወት ተመሰቃቀለ ማለት። ስሜ ተስፋይት ይወሮ ይባላለሁ። በዚህ ማዕከል ኦልሞስት ማዕከሉ ስራ ከጀመረ ጊዜ ጀምሮ አሁን ህዳር ሲመጣ 36ኛ አመት ነው። ታህሳስ 4 ነው እኔ ስራ እዚህ ጀመርኩት። ስለዚህ ከመስረታው ጀምሮ እዚሁ ነኝ ማለት ነው። በእነዚህ አመታት ውስጥ የተለያዩ የስራ እንቅስቃሴዎች ተደርገዋል። ቦታው ሲወሰድ ያው ድንጋያማ አሸዋማ ምንም ለዚህ ይጠቅማል ተብሎ የማይታሰብ ቦታ ነበርና በእነዚህ አመታት ውስጥ የራሱ የሆነ በየአመቱ የተለያየ እድገት እያሳየ ልብላሜ እያሳየ የመጣበትን ሁኔታ ሙሉ መረጃ አለኝ ማለት ነው። ስለዚህ እድገቱ በተለያየ ጊዜ ተወርቷል። በምን አይነት ሁኔታ እንደነበረ እንዴት እንዳደገ በእያንዳንዱ አመታት ውስጥ ለውጥ እያሳየ መጥቷል። ይህ ለውጥ ደግሞ በግቢው እንቅስቃሴ ላይ ብቻ አይደለም፣ በሰው ልማት በተለያየ ሁኔታ እየለማ መጥቶ እያንዳንዱን የስራ እንቅስቃሴ በተለያዩ ግለሰቦች ገለጻ ተደርገዋል። ይልቁን ደግሞ በተለይ ከ10 15 አመት ወዲህ ደግሞ በተለየ ሁኔታ ግቢው በተለያየ ልማት ላይ እንዳለ በቂ ማስረጃ የምታይበት ሁኔታ አለ። እኔ ይህንን ሁሉ በየአመቱ በተለያየ ቦታ ሰርቻለሁ። በአሁን ጊዜ ደግሞ በዚህ በሂሳብ ክፍል ውስጥ ነው የምሰራው። ሂሳብ ክፍል ውስጥ ሲሰራ ብዙ መረጃዎችን አያለው፣ ብዙ የስራ እንቅስቃሴዎችን እመለከታለሁ። በአሁን ጊዜ ግቢው ላይ ምንም እንዳልተሰራ ተደርጎ የሚወራው ነገር ምንም አሳማኝ አይደለም። ኦልሬዲ በተጨባጭ የሚታየውን ነገር ከዚህ በበለጠ ደግሞ ሊሰራ በታሰበበት ጊዜ ነው አንዳንድ እንቅፋቶች ሁኔታዎችን ደግሞ አንዳንድ ሰዎች ከእውነት የራቀ ነገር ሲያወሩ ይሄ ጥሩ አይደለም። ምክንያቱም መጥተው እንኳ ወደዚህ ያላዩ ሰዎች የተለያየ ነገር ሊያወሩ ይችላሉ። ይህ በስፍራ እየተሰራውን ነገር ማየት እንደ መረጃ ይሆናል ማለት ነው። ስለዚህ አንዳንድ ሰዎች እንዲሁ በስሜታዊነት የሚያወሩት ነገር እኔ ተቀባይነት አለ ብዬ አላምንም። ምክንያቱም አለሁ እዚሁ፣ እያንዳንዱ ለውጥ ሲደረግ አያለሁ አለሁ። ስለዚህ ታይቶ ከሚነገረው ውጪ የሚባለው ነገር በሙሉ ስም ከማጥፋት ውጪ ሌላ ይሄ ነው የሚባል ነገር የለውም። ስለዚህ ይህንን በተመለከተ በዚህ ጉዳይ ላይ ግቢውንም በማየት ይህን ግቢ የበለጠ አሁን ሊሰራ በታቀደው ነገር ላይ ሊረዱ የሚችሉ ሰዎች እንደገና በዚህ ጉዳይ ላይ ሊረባረቡ ያስፈልጋል የሚል ሀሳብ ነው የሚሰጠው። ስሜ ዳንኤል ታከለ ባላለሁኝ። በዚህ በኩሪፍቱ ማዕከል 15 አመት አገልግሎት አለኝ እና የስራ ድርሻዬም ደግሞ በኩሪፍቱ ማዕከል ጠቅላላ አገልግሎት ኃላፊ ነኝ። በዚህ ማዕከል ውስጥ ያው እንደሚታወቀው ኩሪፍቱ ቃለ ሕይወት ቤተክርስቲያን ከተመሰረተች ረጅም አመት እንደሆነ ይታወቃል። ነገር ግን እኔ ከመጣሁበት ጊዜ ጀምሮ አብረኝ የሚሰሩ የዚህ የማዕከሉም ስራ አስኪያጅ
አንድ አካባቢ ነው የገባነውና ጥረት በማድረግ አሁን የደረሰበት ደረጃ ላይ ሊደርስ እንደቻለ ይሄ ማሳያ የሚሆኑ ብዙ ምልክቶች እዚህ ግቢ ውስጥ ይታያሉ። ስለዚህ እነዚህን የሚታዩና ተጨባጭ የሆኑ ነገሮች የመጡት ትክክለኛ የሆነ አሰራር በመቀረጹና በቅድ በመመራቱ ነው። ስለዚህ በአሁኑ ጊዜ እንደሚታወቀው ብዙ ሰዎች የዚህን ማዕከል እድገትና ብልጽግና ከመያታቸው የተነሳ ብዙዎቹ የሚያመሰግኑ አሉ፣ ብዙዎቹም ደግሞ ከድሮ ቅራኔ አንጻር ወይም ደግሞ ከውጭ ተጽዕኖ አንጻር ብዙዎች ውስጡ ገብተው ስላላዩ የተለያየ አመለካከት ሊኖራቸው ይችላል። ነገር ግን መጥቶ ማየት ማመን ስለሆነ ይሄ አሁን የሚታዩ ብዙ ለውጦች አሉ። በዚህ ማዕከል ውስጥ እንደሚታወቀው ድሮ መሰረት እንደተጣለ አሁን ያ መሰረት እንዲቀጥል ተደርጎ በተለያየ በዚህ በአግሪካልቸር በኩል ብዙ ስራ እየተሰራ ነው። በዶሮ እርባታውም እንደዚሁ የጌስት ሃውስ ደግሞ ደረጃውን የጠበቀ ማንም ሰው መጥቶ መስተናገድ የሚችልባቸው ጌስት ሃውሶች ተገንብተው አሁን በስራ ላይ ያሉ አሉ። ደግሞም አሁንም እየተሰሩ ያሉ አሉ። በቅድ ላይ ደግሞ ወደፊት ከዚህ የተሻለ ነገር ይሰራል ተብሎ በቅድ የተያዙ ፕሮግራሞች አሉ። እነሱን አሁን በመጠባበቅ ላይ የምንገኝ ሲሆን ወደፊት የተሻለ ኩሪፍቱ ማዕከልን እንፈጥራለን የሚል ሐሳብ አለኝ። አንድ ጌታ አንድ አምላክ አንድ ወዳጅ አለ ለዓለም ቤዛ መድኅን መልስም የሆነ እሱ ነው ቤቴን የለወጠው ታሪክ ከስሩ የገለበጠው። እንግዲህ ውድ የሕይወትቲቪ ቤተሰቦች አሁን ወደ መጨረሻው የፕሮግራማችን ክፍል ደርሰናል። በዚህ አዲስ አመት እንግዲህ ኩሪፍቱ ማዕከል ምን ይመስላል የሚለውን ከኔና ከናንተ በላይ ዛሬ ካየነው ነገር የሚማር ማንም የለምና በመጨረሻ መተን ሰሞኑን በኢትዮጵያ ቃሊዮት ቤተክርስቲያን በኩሪፍቱ ማዕከል ላይ የተፈጠረው ችግር የተፈጠረበት ቦታ ላይ ደርሰናል። ከጀርባችን የምታዩት በሰማያዊና በነጭ ቆርቆሮ የታጠረው ድንበር ከኢትዮጵያ ቃሊዮት ኩሪፍቱ ማዕከል ላይ ተቆርሶ የተወሰደ የ20ሺው ቦታ ነው። ይህ ቦታ ቀጥታ ሄዶ ወንዝ ድረስ የሚገባ ነው። በአሳዛኝ ሁኔታ እንግዲህ ጉዳዩ በፍርድ ቤት ተይዞ ነው ያለውና እስቲ ኤርሚ በዚህ ጉዳይ ላይ የምትለውን እንግዲህ እስካሁን ያየነው እስካሁን ኩሪፍቱን ለህዝቡ ያስጎበኘ ነው ያሉ እንቅስቃሴዎችን ይፋ አድርገን አሁን ደግሞ ከተፈጠረው ችግር ጋር ማያይዘን ለማሳረግ ነውና እንደው እስቲ በዚህ ቦታ ላይ እንግዲህ ያው አንድ ነገር መልካም ስራ በሚኖርበት ጊዜ እንደሚታወቀው እንደዚህ አይነት ተግዳሮቶች ይገጥማሉ። እንግዲህ ከነዚህ ተግዳሮቶች አንደኛው በዚህ አመት የገጠመን ትልቁ ተግዳሮት የዚህ ቦታ ከኛ ላይ መቆረጥ ነው። ተቀንሶ 20000 ካሬ ሜትር ለግለሰቦች መሰጠት ነው። ይህን ስል እንግዲህ ትንሽ አድማጮቻችንም ተመልካቾም እንዲያውቅ የምፈልገው የኢትዮጵያ ቃሊዮት ቤተክርስቲያን ይህን ማዕከል የተረከበችበት ዘመን እግዚአብሔር የለም በሚባልበት ዘመን ነው። እግዚአብሔርን ከማያቅ ወይም የእግዚአብሔርን ከማይከተል መንግስት ቤተ ክርስቲያንን እንደ ድርጅት እንደ ማህበር አርጎ ከሚቆጥር እውቅና ካልሰጠ መንግስት በዛን ጊዜ ለቤተ ክርስቲያን እውቅና ሰጥቶ የተሰጠ መሬት ነው። ትልቁ ነገር ከዛን ጊዜ አንስቶ እስካሁን ድረስ ቤተ ክርስቲያኒቷ በ81 ዓመተ ምህረት ይህንን ቦታ ስትረከብ 500000 ካሬ ሜትር በቀድሞ አጠራር የኢትዮጵያ ፌዴራላዊ መንግስት የህፃናት ኮሚሽን ኮሚሽነር ከሚባል መስሪያ ቤት በእነሱ በኩል መሰጠት ስለሚገባው መሬቱን ከቢሾፍቱ ከተማ በቀድሞ ስሙ ከቢሾፍቱ ከተማ ከነማ ጽፈት ቤት ጋር በመነጋገር ከቤቶችና ስራ ሚኒስቴር ከሸዋ ክፍለ ሀገር ቤቶችና ስራ ሚኒስቴር ጋር በጋራ በመሆን ይህ ቦታ ለህፃናት ማሳደጊያ፣ ለክሊኒክ ግንባታ፣ ለአግሮ ኢኮሎጂ፣ ለተለያዩ የእንግዳ ማረፊያ ቤቶች
እና ለእምነት የሚሆኑ ለአምልኮ የሚሆኑ አዳራሾችን መገንቢያ ተደርጎ የተሰጠ ቦታ ነው። ይህ ቦታ በእንደዚህ አይነት ህጋዊ መንገድ የተሰጠ ቦታ ነው። ቤተክርስቲያኒቱም ላለፉት 35 አመታቶች በዚህ መልክ ይዛው የቆየችው ቦታ ነው። በዚህ መካከል ያኔ ሲሰጠን ራሱን የቻለ እያንዳንዱ የምንሰራቸውን ስራዎች በሳይት ፕላን ተለይተውልን የተሰጠን ነው። ያም ማስረጃው በእጃችን ያለ ሀቅ ነው፣ ፋክት ነው። ስለዚህ ይህ ሆኖ ሳለ ደግሞ እንደገና ቤተክርስቲያኒቱ መንግስት በተለያየ ጊዜ ካለው ስፋት አንጻር የመሬት ግብር መክፈል አለባችሁ ከሚል ጥያቄ ሲያነሳ በ2003 ዓመተ ምህረት ቤተክርስቲያኒቱ ግብር የሚከፈልና የማይከፈልበት ይለይልኝ ብላ በጠየቀችው መሰረት የከተማው ካቢኔ ቁጭ ብሎ መክሮ 12 አባላቶች ያሉት በቃለ ጉባኤ ተይዞ የተፈራረሙት ይህንን የተወሰኑ ቦታዎች ይሁን የምታዩት የታጠረው ቦታ ከግብር ነጻ እንዲሆንልን፣ ቤተክርስቲያን ከግብር ነጻ እንድትሆን፣ የክሊኒክ ስፍራ ከግብር ነጻ እንዲሆን፣ የተቀረውን ስፍራ ደግሞ ግብር እንድትከፍሉበት የሚል ተሰጥቶን በካርታና በሳይት ፕላን ተለይቶ ውሳኔ ተላልፎ የተሰጠን ቦታ ነው። ነገር ግን ይህ ሀቅና እውነት መሬት ላይ ያለ እውነት ከግምት ውስጥ ሳይገባ ቀርቶ ወይም ይህ ሀቅና እውነት ወደ ጎን ተትቶ በዛሬው ዕለት እንደምታዩት በአሁኑ ጊዜ እዛ ጋር እንደምታዩት ህፃናት ወጣቶች ሲሰለጥኑበት የነበሩ የቴክኒክና ሙያ ማሰልጠኛ ተቋሞቻችን አጥሮቻችን ፈርሰው እንደገና ከላይ እንደምታዩት ቆርቆሮ ተነቃቅሎ በራሳቸው በጸጥታ ኃይሎች በተገኙበት ቆርቆሮ ሁሉ ተነቃቅሎ አጥራችን ተነቅሎ በሁለት ቀን ውስጥ መሬታችን በዚህ ልክ ተቆርጦ ለግለሰብ ተሰጥቷል። ስለዚህ አሁንም ቢሆን ቤተክርስቲያን ያላትን ይዞታ ነው የጠየቀችው እንጂ የሌላ ወይም ከለላ ያዘችው ቦታ አይደለም። ቢሆንም እንኳን ቤተክርስቲያን አሁን ልማት ማልማት አለባት ወይም ቦታው መልማት አለበት ተብሎ ከታሰበ ቅድሚያ ቤተክርስቲያኒቱ የማልማት እድል ሳይሰጣት መሬቱን የያዘው አካል የማልማት እድል ሳይሰጠው ለሌላ ወገን ተላልፎ መሰጠቱ ቤተክርስቲያን ተበድላለች። ቤተክርስቲያን በደሏንም ከአንዴም ሁለቴም በፍርድ አደባባይ ቆማ ቦታው የኢትዮጵያ ቃለ ሕይወት ቤተክርስቲያን ነው ሲል የምስራቅ ሸዋ ከፍተኛ ፍርድ ቤት ውሳኔ ሰጥቷታል። ይህ ሁሉ ውሳኔ ባለበት ሁኔታ ነው ይህ መሬት ተላልፎ ለግለሰብ የተሰጠው። በሌላ መኩል ደግሞ ጉዳዩ ከፍተኛ የሀገር መነጋገሪያ ሆኖ ያጠቃላይ የ35 ሚሊዮን የወንጌል አማኙ ጉዳይ ሆኖ በወንጌል አማኞችን የአገራችን ጠቅላይ ሚኒስትር በሚያነጋግሩበት ወቅት ይሄ ጉዳይ እንደ አንድ ጉዳይ ተነስቶ ሌሎችም ጉዳይ ተደራቢ ተደርገው ጉዳዩ እንዲጠና አድርገው በኮሚቴ ተዋቅሮ ኮሚቴውን በጠቅላይ ሚኒስትር ጽፈት ቤት የተቋቋመው ኮሚቴ መጥቶ እኛንም የከተማ አስተዳደሩንም ያለንን የጽሁፍ ማረጃ እንደገና ደግሞ በንግግራችንም ሁሉ አሰባስቦ አጠናክሮ ሄዶ መረጃውን ለወከለን ክፍል አቅርበን ውሳኔውን ተሰማላችሁ ተብለን ባለንበት ሰዓት ነው ይሄ መሬት በማናለብኝነት በራሳቸው ፍቃድ ተቆርጦ የተወሰደብን ማለት ነው። ስለዚህ አሁንም እኛ እንደ ቤተክርስቲያን ፍትህን ነው የምንጠይቀው። ቦታው መልማት አለበት? አዎ መልማት አለበት። የኢትዮጵያ ቃለ ሕይወት ቤተክርስቲያን 12 ሚሊዮን ህዝብ የያዘችና 10000 አጥቢያ ቤተክርስቲያን ያላት ቤተክርስቲያን ነች። ይህ ቦታ የኢትዮጵያ ቃለ ሕይወት ቤተክርስቲያን ብቻ ሳይሆን ደግሞ የመላው የ35 ሚሊዮን ወንጌል አማኙ ቦታ ነው፣ ስፍራ ነው፣ ኮንፈረንስ ስፍራ ነው፣ የኮንቬንሽን ስፍራ ነው፣ የጸሎት ስፍራ ነው፣ ወጣቶች ሰብና የሚገነባበት ስፍራ ነው፣ ተላላቅ የሆኑ መንፈሳዊ አገልግሎቶች የሚካሄድበት ስፍራ ነው።
ይህ በመሆኑ አሁንም መንግስት በዚህ ስፍራ ላይ በሚፈልገው አሁን በወጣው ማስተር ፕላን መሰረት ቤተክርስቲያን ለማልማት ስፍራውን ለመለወጥ መንግስት በሚፈልገው ስታንዳርድ መሰረት ይሄን ቦታ የማብቃት አቅሙም ችሎታውም አለ። ስለዚህ አንድ መልእክቴ የሚመለከተው አካል እንደው ዝምታውን ቢሰብር ጥሩ ነው። ይህ ጉዳይ እስከ ሀገራችን ጠቅላይ ሚኒስቴር ቢሮ ድረስ ደርሷል። እንደገና ደግሞ እስከ ክልላችን ፕሬዚደንት ቢሮ ድረስ ደርሷል። ስለዚህ ቤተክርስቲያን ካላት ምእመናን ብዛት፣ የወንጌል አማኙ ማህበረሰብ ካለው ስፋት አንጻር እንደው ይህንን ጩኸት ድምጽ በተደጋጋሚ በተለያዩ ሰላማዊ በሆኑ የማህበራዊ ሚዲያ ላይ በሚደረጉ ይገባናል ጥያቄዎች፣ ድምጻችን ይሰማል ጥያቄዎችን መንግስት ይህንን ድምጽ ቢሰማ ምላሽ ቢሰጥበት ቤተክርስቲያንም በሚገባት መጠን ወደሚገባውን ስራ መስራት እንድትችል የተጠበቀ መልእክቴን ማስተላለፍ እፈልጋለሁ። በሌላ በኩል ደግሞ ምእመኑ አሁንም ይህ ጉዳይ በእንደዚህ አይነት ሁኔታ ነው። ወደ ጥልቅ ነገር አልገባም። ጉዳዩ በፍርድ ቤት የተያዘ ጉዳይ ነው። የፍርድ ቤት የተያዘ ጉዳይ እንግዲህ የፍርድ ቤት አጠቃላይ አካሄዱ ፍርድ ቤቱ በሚሄድበት መንገድ የሚሄድ ይሆናል። ነገር ግን ፍጹም ሰላማዊ በሆነ መልኩ አሁንም እያንዳንዱ የወንጌል አማኝ ድምጹን ማሰማት አለበት። የማንንም መብት በማይነካ መልክ፣ የማንንም ሰብእና በማይነካ መልክ ማንኛውም የወንጌል አማኝ በዚህ ስፍራ ላይ እየሆነ ያለውን ጉዳይ ድምጹን ማሰማት መቻል አለበት። ድምጹን ምላሽ እስከምናገኝ ድረስ ሰላማዊ የሆነ ድምጽ የማሰማት ትግላችንን መቀጠል አለብን የሚል መልእክቴን ማስተላለፍ እፈልጋለሁኝ። ሕይወት ቴሌቪዥንም የአውዳመት የአዲስ አመት የዘመን መለወጫ ምክንያት በማድረግ ዛሬ መላክሩን ይዞ ከኛ ጋር በመዋል ግቢውን በአጠቃላይ በሙሉ እየተዟዟረን እንድንሰራ ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። በጣም እናከብራችኋለን። አዲሱ ዘመን የሰላም የብልጽግና እንዲሁም ደግሞ እኛም ደግሞ ጥያቄዎቻችን ምላሽ አግኝቶ ሐሴትና ምስጋና የምናደርግበት ዘመን እንዲሆንልን እመኛለሁኝ። መልካም አዲስ ዘመን ለሁላችሁም ይሁን የሚል መልእክቴን አስተላልፋለሁ። እጅግ አመሰግናለሁ። ውድ የሕይወት ቲቪ ቤተሰቦቻችን፣ እንግዲህ በኩሪፍቱ ማዕከል ከኢትዮጵያ ቃለ ሕይወት ቤተክርስቲያን የማዕከላት አስተባባሪና የኩሪፍቱ ማዕከል ስራ አስኪያጅ ከሆነው ከወንድማችን ኤርሚያስ ግርማ ጋር የነበረን ቆይታ አጠቃላይ መሰናዶ በዚህ ያበቃል። በመጨረሻ እኛም የምናስተላልፈው መልእክት የወንጌላውያን አማኞች ገዳም ተብላ የምትታወቀው የኢትዮጵያ ቃለ ሕይወት ኩሪፍቱ ማዕከል በዚህ ደረጃ ተደፍራለች፣ በዚህ ደረጃ በደል ተፈጽሞባታል። ስለዚህ ቲክቶከሮች ብትሆኑ፣ የዩቲዩብ ባለቤቶች ብትሆኑ፣ በተለያዩ የቴሌቪዥን አገልግሎት የክርስቲያናዊ ቴሌቪዥን አገልግሎት ስራ ላይ የተሰማራችሁ፣ ሌሎች ስለ ፍትህ ስትጮሁ የነበራችሁ ሰዎች ሁሉ ይሄ ነገር በፍርድ ቤት ሂደት ላይ ያለ መሆኑን አውቀን አሁንም ለፍትህ ድምጻችንን እንድናሰማ ከቤተ ክርስቲያን አጠገብ እንድንቆም የተቀዛቀዘው የሚዲያ እንቅስቃሴ ተጠናክሮ እንዲቀጥል በጌታ ስም እንለምናለን፣ ጥሪያችንንም እናቀርባለን። ይህ የሕይወት ቲቪ መልእክት ነው። በድጋሚ መልካም አዲስ ዓመት። እንግዳዬ የነበረውን እኔንና ቡድኔን ተቀብሎ ያስተናገደውን የማዕከሉን ስራ አስኪያጅ አመሰግናለሁ። ኤርሚ እግዚአብሔር ይስጥልን። አመሰግናለሁ። ተባረክ። መልካም አዲስ ዓመት። መልካም አዲስ ዓመት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ወግማረ በሱ ነው።